ሰላም እንዴት ናችሁ? This is lecture 9 and the last lecture of the course. Lecture 9 will be on thesis report writing. እስካሁን ድረስ in the previous 8 lectures proposal writing ያየ ነው. Proposal writing from the very beginning to the end ምንድናቸው ሴክሽኖቹ what should be included in each section የሚለውን አይተናል. Now thesis report ከproposal writing ምን ይለየዋል? What are the additions? What should be known about this thesis report የሚለውን እናያለን ማለት ነው. Just like the research proposal thesis የራሱ ኮምፖነንቶች አሉት. እዚህ ጋር የምታዩቸው ሙሉ በጥቁር የተጻፉት thesis ፕሮፖዛላችንን ስንጽፍ የጻፍናቸው ናቸው. ስለዚህ እዚህ ጋር in general እንደምታዩት አብዛኛው ሴክሽን መመሳሰል አለው. ለምሳሌ ታይትላችን አሲቲዝ ይቀጥላል. ቀጥሎ ሰመሪ ብለን ነበረ ፕሮፖዛል ላይ ያየነው. እዚህ ጋር አብስትራክት እንለዋለን. ሰመሪ እና አብስትራክት ዲፈረንሱ ምንድነው እናያለን. ቀጥሎ ከኢንትሮዳክሽን ጀምሮ እስከ ሜቶዶሎጂ ኢንታይርሊ the same thing ነው የሚሆነው ማለት ነው. አሲቲዝ ነው የሚቀጥለው. እዛ የተጠቀምነውን ሊትሬቸር እዚህ እንጠቀማለን. ምናልባት ኢንትሮዳክሽን ሊትሬቸር ሪቪው ላይ based on our result የአዲስ ነገሮች ልናገኝ እንችላለን. ለምሳሌ የኛ ውጤት አዳዲስ ውጤታችንን ካገኘን በኋላ በውጤታችን ተመስርተን አዲስ ሊትሬቸር ሰርች ልናደርግ እንችላለን. in addition to that ደግሞ የኛ ቴሲስ ከተጻፈ በኋላ ቴሲስ ፕሮፖዛላችን ጥናቱን አካሂደን እስከጨርሰን ሪፖርት እስከምንጽፍ ጊዜ ድረስ የተወሰኑ ወራቶች ይፈጃሉና በዛ ወራት ውስጥ አዲስ ሪፖርቶች አዲስ ሊትሬቸሮች ፐብሊሽድ ሆነው ከሆነ የሱ አይነት ሊትሬቸሮችም መፈለግና አድ ማድረግ ይጠይቃል. otherwise ይሄ ቤዛችሁ ነው. ያኔ በደንብ ኤግዞስቲቭሊ ሰርች አድርጋችሁ ከሆነ ሊትሬቸራችሁን በደንብ ቢውልድ አድርጋችሁ ከሆነ አሲቲዝ ይቀጥላል. ኤክሰፕት ቤዝድ ኦን ዩር ሪዛልት እና አዲስ በዲፈረንት ዳይሜንሽን ያላያችሁትን ነገር ሊትሬቸር ሰርች ስታደርጉ ካያችሁት ውጪ የሆነ ነገር ካጋጠማችሁ በእናንተ ስተዲ በዛ ዙሪያ ሊትሬቸሮች እንዳዲስ ፈልጋችሁ ልትጨምሩ ትችላላችሁ. ኦር ደግሞ በተመሳሳይ ሰርች ስታደርጉ በነበረው ኤሪያ ዙሪያ አዳዲስ ፐብሊኬሽኖች በዛ ወራት ውስጥ እናንተ ሪዛልታችሁን እስከምታገኙ ድረስ ባለው ወራት ውስጥ አዳዲስ ነገሮች ካሉ አፕዴት ማድረግና እነሱን ኢንክሉድ ማድረግ ማንዳቶሪ ነው ያስፈልጋል. ስለዚህ አዲሽን የሆነ ትንሽ አዲሽናል ስራ ነው እንጂ የሚጠይቀው pretty much the same thing ነው ማለት ነው. ኤክሴፕት በተለይ ከኦብጀክቲቭ አንስተን እስከ ሜቶዶሎጂ ስናይ እዚህ ጋር ይሄን ሜተድ ተጠቅሜ እሰራለሁ እንደዚህ አደርጋለሁ ኦብጀክቲቭ ይሄ ነው እያልን ነው የምንሄደው ማለት ነው. ፕሮፖዛል ስንጽፍ ቴሲስ ሪፖርት ላይ ግን በፓስት ቴንስ ነው የምንጽፈው ማለት ነው. እዛ ላይ ይሄንን ጠቀማለሁ I will use this I will do this ምናምን እያልን ነው የምንሄደው. ናው ግን ሰርተን ነው የጨረስነው ስለሆነ the only thing ምን ይሆናል ማለት ነው በፓስት ቴንስ ማውራት እንጀምራለን. ሜቶዶሎጂ ይሄ ነበር, ስተዲ ኤሪያ ይሄ ነበር, my population was እንደዚህ እያልን will be የሚሉት ነገሮች ይቀራሉ ማለት ነው. because already ሰርተን ነው ስለመጣን. so ብዙ ጊዜ ይሄንንም ያልኩበት ምክንያት just negligent እንሆንና ኮፒ ፔስት አድርገን እናመጣውና ሳንነካው እንቀራለን ይሄን ፓርት even though እዚህ ጋር ያለው ቤዝ ቢሆንም ሴንቴንስ ኮንስትራክሽናችንን ማስተካከል ፊውቸር ቴንስ ፓስት ቴንሳችንን ማስተካከል መርሳት የለብንም. እንደገና ደግሞ አዲሽናል ፊው ሊትሬቸር ሰርቺንግ ይጠይቀናል. ቅድም እንዳልኩት አዳዲስ ነገሮችን አፕዴት ለማድረግ እና ከሪዛልታችን ጋር እየተያያዙ መጀመሪያ ያላየናቸው አሁን ያየናቸው ነገሮችን በደንብ ኮንፈርም ለማድረግ ሰፖርት ለማድረግ አዳዲስ ሊትሬቸሮችን ሰርች ማድረግ ይጠይቃል. ከዛ በኋላ ወደ ቴሲስ ወርክ ስንመጣ የነዚህን ውጤቶች የምናይበት ሪዛልት ሴክሽን ይኖረናል. ከዛ በሪዛልቱ ተነስተን ዲስከስ እናደርጋለን. ኢን ጀነራል የኛ ስተዲ ስትሬንግዝ እና ሊሚቴሽን ምን ይመስላል የሚለውን እናያለን. ከዛ ቀጥሎ ኮንክሉዥን ፓርት ይመጣል. ይሄንን ሁሉ ውጤታችንን ለኦዲየንሳችን ካስረዳን በኋላ ዲስከስ ካደረግን ወዲያ የኛ ጥናት ስትሬንግዝ እና ሊሚቴሽኑን ከነገርነው በኋላ with this in mind conclusion እንሰጠዋለን ማለት ነው. ከዛ based on this conclusion based on this result ደግሞ we recommend something ከጥናታችን በመነሳት ማለት ነው. ከዛ በኋላ ሪፈረንስ እና አኔክስ ይመጣል ማለት ነው. ስለዚህ pretty much the same thing except አኔክስ ላይ ምናልባት የሪዛልት ቴብሎቻችን አዳዲስ በጣም ማሳየት የምንፈልጋቸው ግን በልክ የሆኑ ቴብሎች ካሉን again the questionnaire እንደነበረው ይቀጥላል, ኮንሰንት እንደነበረው ይቀጥላል. አዳዲስ በልኪ ቴብሎች ካሉን እንደ ሪፈረንስ
አኔክስ ላይ አታች አድርገን ነው ዛሬ እንዲያው ልናደርግ እንችላለን። ለምሳሌ ሞዴል አዲኩዌሽን ቴስት ያደረግንባቸው ቴብሎች ካሉ እንደሱ አይነት ነገሮችን አኔክስ ላይ አታች አድርገን ሪደራችንን ወደዛ ልንመራው እንችላለን ሶ ዳት እዚህ ዋናው ቴሲስ ሪፖርት ላይ በልክ የሆነ ነገር እንዳይኖርብን ማለት ነው። ስለዚህ ሌሎቹ ሴክሽኖች አስቲዝ ይቀጥላሉ። እዚህ ላይ ያሉትን ዲፈረንሶች አዳዲስ የተጨመሩትን ፓርቶች starting from the abstract up to the recommendation one by one እናያለን ማለት ነው። so the first rule እንዳልኩት ምንድነው ፕሮፖዛል ስንጽፍ ፊውቸር ቴንስ እየተጠቀምን ነው የምንሰራው። I will do this, I will study this, I will use this እያልን ነው የምናወራው። ቴሲስ ሪፖርት ስንጽፍ አንዳንድ ጊዜ ያንን ኮፒ ፔስት አድርጎ የማምጣት ነገር ስላለ ኔግሊጀንት ሆኖ መርሳት አለ። ስለዚህ በቃ ይሄ አክሴፕታብል ራሱ አይደለም ለኛም it's not like embarrassing ነው እንደዛ ይዞ መምጣት በቃ ምንም ኤክስኪውዝ የለውም። እና ፓስት ቴንሶችን መጠቀም መቻል አለብን። በቃ I will use this ሪሰርቹን ሰርተን መተን I will use this እያልን የምናወራ ከሆነ ምንም ዞረን እንዳላየ ነው የሚናገረው ማለት ነው። ስለዚህ ሴንቴንስ ኮንስትራክሽናችንን በትክክል ማስተካከል ይጠይቃል። ስፔሻሊ ሜቶዶሎጂ ሴክሽን ኦብጀክቲቭ ሴክሽን ላይ በፓስት ቴንስ ማስቀመጣችንን እንዳንረሳ። ሰርቻለሁ ጨርሻለሁ የሚለውን ሪፖርት የምናደርገው ልንሰራ ነው ሳይሆን ሰርቻለሁ በሚል ሴንቴንስ ኮንስትራክሽን ነው መቀመጥ ያለበት። so this is one of the important things that you shouldn't forget. so abstract ምንድነው? just like a summary proposal ላይ ያለው ሰመሪ ባጭሩ ሪደራችንን ወዴትም ሳይሄድ ወደ ውስጥ ወደ ፉል ፕሮፖዛሉ ሳይሄድ ከዚህ ላይ ሁሉንም ልንሰራ ያቀነውን ነገር የሚያይበት ቦታ ነው። ሶ ባክግራውንድ ወይም ኢንትሮዳክሽን ብለን ብሪፍ የሆነ መግቢያ እንሰጣለን ለሪሰርቻችን። ከዛ ኦብጀክቲቫችን እናስቀምጣለን። ከዛ ሜተድ እናስቀምጣለን። ይሄን ስተዲ ዲዛይን ተጠቀማለሁ፣ እነዚህ ሰዎች ነው ማጠናው፣ ይሄን ያህል ሳምፕል ሳይዝ ምናምን ብለን የምናስቀምጥበት ሜተድ ይኖራል። and then በጀት ይሄን ያህል እንፈልገው፣ ወርክ ፕላን ይሄ ነው። ለምሳሌ 20,000 የኢትዮጵያ ብር ተጠቅሜ ለዚህ ሪሰርች 20,000 የኢትዮጵያ ብር አካባቢ ያስፈልገኛል። ጥናቱን ከኦክቶበር እስከ ጃንዋሪ 2020 አጠናዋለሁ ብለን ልናስቀምጥ እንችላለን ማለት ነው። so this is a summary. so the same thing in abstract ደግሞ ቴሲስ ሪፖርታችንን ሰመራይዝ አድርጎ የሚያስቀምጥልን ነገር ነው። the same thing ሰመሪ ላይ ያልናቸው ነገሮች በሙሉ እዚህ ጋር ይመጣሉ። ሰመሪ ምንድነው ብለናል? it's the face of the proposal. አንድ ሰው ሙሉ ፕሮፖዛላችንን ለማንበብ አፒታይት የሚኖረው to begin with ሰመሪያችንን አይቶ ነው። የፈለገ ጥሩ ፕሮፖዛል ብንጽፍ የትኛውም ሰው የሰመሪ ሬሌቫንሱም ፖይንቱም ያ ነው። መጀመሪያ ጊዜውን ከማባከኑ በፊት ያንተ ጥናት ከኔ ጥናት ጋር ይሄዳል ወይ ማንበብ እፈልጋለሁ ወይ የሚለውን ዲሳይድ የሚያደርገው ሰመሪው ላይ አይቶ ነው። ሰመሪው ላይ በጥሩ ሁኔታ መግለጽ ካልቻላችሁ የፈለገ ጥሩ ነገር ብትጽፉ ማንም ሰው ወደውስ ገብቶ አያነበውም። በሰመሪያችሁ ብቻ የተሻለ ኦፖርቹኒቲ ልታገኙና ልሰሩ የምትችሉበትን ፕሮፖዛል ሳትሰሩ ትቀራላችሁ፣ እድሉን አታገኙም ማለት ነው። ስለዚህ the same thing አብስትራክታችሁ ደግሞ ማለት የሰራችሁትን ሪሰርች የምታሳዩበት ነው። አብስትራክታችሁ በደንብ ካልተጻፈ ማንም ሊትሬቸር ሰርች ስታደርጉ ባለፈው ምን ብለናል? ከታይትል ነው የምትጀምሩት። ታይትላቸውን ታዩና ከኔ ጋር ይሄዳል አይሄድም። ግን አንዳንድ ጊዜ ታይትሉ ሁሉ ነገር ከኛ ጋር ላይሄድ ስለሚችል በተለያዩ አጻጻፎች ጻፍ ስለሚችል ታይትሉን ካየን በኋላ ሰመሪው ጋር ብለናል። just like that አሁን ደግሞ አብስትራክቱ ነው። ስለዚህ ኤኒ ፐብሊሽ ፔፐር ስታነቡ መጀመሪያ ታይትሉን አይታችሁ ከዛ አብስትራክቱ ነው። አብስትራክቱ ላይ በበቂ ሁኔታ ነገሮች ካልተጻፉ ኢንፎርማቲቭ ካልሆነ ወደ ሜን ፔፐሩ ሄዳችሁ ማንበብ አትፈልጉም። ስለዚህ ይሄን ሜን ፔፐሩን አንብባችሁ እንደ ሪፈረንስ ሰዎች እንዲጠቀሙላችሁ የእናንተን የጥናታችሁን ውጤት እንዲያነቡ ከፈለጋችሁ አብስትራክታችሁ ኢንፎርማቲቭ በሆነ ወይ የሰራችሁትን ብሪፍሊ ማስቀመጥ መቻል አለበት ማለት ነው። ሶ አብስትራክት ከሰመሪ በምንድን ነው የሚለየው? ሰመሪ ላይ the same thing ባክግራውንድ ይመጣል፣ ኦብጀክቲቭ ይመጣል፣ ሜተድ ይመጣል። እዚህ ጋር ቅድም እንዳልኩት the same principle ሴንቴንስ ኮንስትራክሽንን በፓስት ቴንስ ማስቀመጥ መርሳት የለብንም። ከዛ እዚህ ጋር ምንድነው የተለየ የምንጨምረው? ሪዛልት ይኖረናል። ሪዛልታችንን ብሪፍሊ እንጽፋለን። ከዛ ሲቀጥል ኮንክሉዥን እና ሪኮሜንዴሽን አንድ ላይ so from this study ይሄ ነው ኮንክሉዥን and then I recommend this ብላችሁ briefly ታስቀምጣላችሁ። ስለዚህ ሁሉም relevant components of the thesis እዚህ ጋር መጥቷል ማለት ነው። ይሄኛው is the face of your thesis report and the most important section that you should focus on. so ሙሉ ፔፐሩን ሰርታችሁ ከጨረሳችሁ ወዲህ ነው አብስትራክት የምትጽፉት። so ትንሽ ናት እንዳልነው the same principle but 300 words ለመግለጽ መሞከር መቻል አለብን።
ከበዛብን based on the type of study design ምናልባት ወደ 500 ወርድ ልንጠጋ እንችላለን። ግን በዛች በ500 ወርድ ውስጥ ፕሪሳይስ በሆነ ወይ ኢንፎርማቲቭ በሆነ ወይ በተመረጡ ቃላቶች አትራክቲቭ በሆነ ወይ ጽፈን ኦዲየንሳችን እንዲረዳ ማድረግ መቻል አለብን። so you shouldn't forget this. so ሪዛልት ስንጽፍ ምንድነው የምንሰራው? the first thing that you should know ሶፍትዌራችን ለአናሊሲስ የምንጠቀመው ሶፍትዌር ስፔስስ ሊሆን ይችላል፣ ስታታ ሊሆን ይችላል፣ አውትፑቶችን ይሰጣል እና አውትፑት ሲሰጠን ምናልባት የሄደበትን ፕሮሰስ ከጎን አንድን ሪዛልት ድራይቭ ለማድረግ የሄደበትን ፕሮሰስ አብሮ ከጎን ብዙ ኢረሌቫንት የሆኑ ለኛ ለኦዲየንሳችን ሙሉ በሙሉ ማምጣት የማይጠበቁብን ብዙ አይነት ፓርቶች ኮምፖነንቶች ሊኖሩት ይችላሉ ኤስፔሲስ አውትፑቱ። ስለዚህ እኛ ደሚ ቴብል አዘጋጅተን የምንጠብቀው ለዛ ነው። ደሚ ቴብላችን ላይ ፕሪሳይስ በሆነ ወይ ለአንድ ቫሪያብል ምን አይነት ኮምፖነንት ነው የሚጠቅመኝ ለኦዲየንሴ የትኛው ነው ሬሌቫንት የሚለውን ሬሌቫንት ፓርቶቹን ብቻ መርጣችሁ ታመጡና ቴብላችሁ ላይ ኢንክሉድ ታደርጋላችሁ and ሪዛልቱን አብራርታችሁ ትጽፋላችሁ ማለት ነው። ስለዚህ ሶፍትዌር አውትፑት as it is የሶፍትዌሩ የሚሰጠንን ቴብል መቼም ወደዚህ ኮፒ ፔስት አድርገን አናመጣውም ወደ ሪፖርታችን። እኛ ራሳችን ፕሪሳይስ የሆነ ቴብል ስለን ሪዛልቱን ከዛ ፒክ እያደረግን ወደኛ ቴብል ነው የምንከተው እንጂ እንዳለ ኮፒ ፔስት አድርገን አናመጣውም because it's bulky and irrelevant አንባቢያችንን የሚያሰለችና ኮንፊውዝ የሚያደርግ ነገር ነው የሚሆነው ማለት ነው። so ሪዛልት ሴክሽን ላይ ምንድነው የሚጻፈው? the first thing የትኛውም ሪዛልት ሴክሽን መጀመሪያ ያለበት ዳታውን ዲስክራይብ በማድረግ ነው። ዳታውን ዲስክራይብ በማድረግ ነው የሚጀምረው የትኛውም ሪዛልት ሴክሽን። ስለዚህ ምንድነው ዲስክራይብ የምናደርገው? the first thing response rate ለምሳሌ 500 ሰው እናጠናለን ብለን ጀምረን ሊሆን ይችላል። ከ500 ሰው ውስጥ ስንቱ ተሳተፈ? 500ም ሰው እሺ ሊለን አይችልም። clearly ማለት it's impossible 100% response rate ማግኘት። በየትኛውም በቻርትም ሪቪው ያደረግን ሊሆን ይችላል፣ ፕራይመሪ ዳታም እየሰበሰብን ሊሆን ይችላል። ቢያንስ የተወሰነ ሰው እምቢ የማለት ፖሲቢሊቲ አለው። ያንን ደግሞ እንዴት አድርገን እነሳ የሚለውን አይተናል ባለፈው። ኮመን የተለመዱ አይነት ስተዲዎች ቶፒኮች ከሆኑ ሴንሲቲቭ ኢሹ ካልሆነ ምን አይነት ስንት ፐርሰንት እንጠቀማለን ብለናል? as a rule of thumb 10% እንጠቀማለን። ከዛ ከፍ ሲል ቻርት የምናይ ከሆነ ሰከንደሪ ዳታ የምንወስድ ከሆነ በጣም ሴንሲቲቭ ቶፒኮች የምንወስድ ከሆነ 20% 30% ድረስ ልንሄድ እንችላለን based on the sensitivity of the topic እና from where we are going to get the data የሚለውን ማለት ነው። ዳታ ሶርሱ ለምሳሌ የ10 ዓመት ዳታ ብንፈልግ በእኛ ሄልዝ ኬር ሲስተም የ10 ዓመት ዳታ ምን ያህል አቬይለብል ነው ይሆናል የሚለውን አስበን ሎሱ ትልቅ ሊሆን እንደሚችል አስበን 20-30% መድበን ልንነሳ እንችላለን ማለት ነው። ስለዚህ ምንጊዜም ሪፖርት ስናደርግ ለአንባቢያችን ሪስፖንስ ሬቱን ጠቅሰን መጀመር አለብን። so that ለምሳሌ 10% ሪስፖንስ ሬት አስበን 12-13% ነን ሪስፖንስ ሬት አጋጥሞን ቢሆን አንባቢያችን ካሰብነው ሪስፖንስ ከመደብነው ነን ሪስፖንስ ሬት በላይ ነን ሪስፖንስ አጋጥሞ ከሆነ ያ ሪዛልት ጀነራላይዘብል ላይሆን ይችላል። ለኛ ሪግሬሽን ለመስራት በቂ ላይሆን ይችላል። ምክንያቱም በሚኒመም ሳምፕል ሳይዝ ከ10% ነን ሪስፖንስ በታች ሊወርድ አይገባውም። ሚኒመም ሳምፕል ሳይዛችን የምንፈልገው ይሄ ነው። ግን እሱን ብቻ ለምሳሌ ፒውርሊ ሪስፖንስ ሬትን ነን ሪስፖንስ ሬትን ሳታስቡ የሰራችሁት 400 ቢሆን 400ን ልሰበስብ ልሂድ አትሉ። 400 በሳምፕል ሳይዝ ካልኩሌሽን ያገኛችሁት ማለት ምን ማለት ነው? 400 sample is must to reach at a conclusion for your study. Inferential statistics ከ400 ተነስተን probably ለ4000 ለ5000 ሰው ሊሆን ይችላል ኮንክሉድ የምናደርገውና ይሄንን ኮንክሉዥን ለመስራት ቢያንስ ለ4000 ሰው ኮንክሉድ ለማድረግ 400 ሰው ያስፈልጋል ነው። ስለዚህ 400 ሰው ግን 100% ሪስፖንስ ሬት እንደማናገኝ ክሊርሊ ይታወቃል። ሰዎች በተለያየ ምክንያት እምቢ ሊሉ ይችላሉ፣ ልናጣቸው እንችላለን። መልስ ከሰጡን በኋላ ራሱ ምናልባት ከዳታው ከተሰጠው መልስ አይተን ኢንኮምፕሊት መልስ ከሆነ ወይ ደግሞ የማይነበብ ሪዛልት ልናገኝ እንችላለን፣ ወይ ደግሞ ተሳስቶ የተሞላ ሪዛልት ልናገኝ እንችላለን እና በተለያየ መልክ ኩዌስቸነሮችን ከተሰበሰበ በኋላ ራሱ ድሮፕ ልናደርገው እንችላለን። ስለዚህ እንደዚህ አይነት ነገር ሲመጣ ምን ይሆናል ማለት ነው? ከ400 ሊወርድብን ነው ማለት ነው። ከ400 ከወረደ
ይሄ ለዚህ 4000 ሰው ኮንክሉድ ለማድረግ 400 ሰው ነው የሚፈልገው ብሎናል ሳምፕል ሳይዛችን። ስለዚህ ይሄ ኢሹ እንዳይኖር የምን ኮንሰፕት ተጀመረ ማለት ነው? ነን ሪስፖንስ ሬት የሚባለው ተጀመረ። ሰዎች እምቢ ሊሉ ይችላሉ። ስለዚህ ያን ኮንሲደር አድርገን ጀምር። ከዛ ነን ሪስፖንስ 10% ለምሳሌ ለዚህ አድ ስናደርግ 40 ይሆናል። 440 ሳምፕል ይዘን እንነሳለን። ስለዚህ አሰምሽኑ ምንድነው? ቢያንስ 440 ይዘን ከተነሳን ቢበዛ 10% ሎስ ቢኖር 40ውን ቢቢል 400ውን እናገኛለን። ስለዚህ መነሻችን ሚኒመም ሳምፕል ሳይዛችንን መልሰን እናገኘዋለን ማለት ነው። በዚህ ፕሮሰስ ሴንሲቲቭ ቶፒክ ሆነ እያሳደግነው 20% ቢሆን ለምሳሌ 480 እናደርገዋለን። ስለዚህ በዚህ ሴንሲቲቭ ቶፒክ 20%ን ቢቢ ላይ ዛት ኢዝ 80 ስቲል ቤዝ ላይን ሚኒመም ሪኳየርድ ሳምፕል ሳይዝ 400 ሳምፕልን አገኛለሁ ማለት ነው። ስለዚህ ለአንባቢያችን ለምሳሌኛ 440 ሳምፕል ይዘን ተነስተን 10% ነን ሪስፖንስ በቂ ነው ብለን ተነስተን እኛ ካሰብነው በላይ ነን ሪስፖንስ ኖሮ ፋይናሊ ኮሌክት ያደረግነው ዳታ 380 ቢሆን ይሄ 380 ይሄን ለመግለጽ በቂ አይደለም። ምክንያቱም the minimum sample that's required to fulfill the ይሄ ሪግሬሽን ኢንፈረንሻል ስታቲስቲክስ ለመስራት ከሳምፕሉ ተነስተን ወደ ፖፑሌሽኑ ኤክስትራፖሌት ለማድረግ የምንፈልገው 400 ነው ብለን የተነሳ ነው። ከዛ አንሶብናል። ስለዚህ የነን ሪስፖንስ ሬት አሰምፕሽናችን ትክክል አልነበረም። this is inadequate sample to extrapolate the effect to the population። ስለዚህ አንባቢያችን ይሄንን አይቶ የእናንተን ውጤት አይቀበልም ማለት ነው። ሪግሬሽን ሪዛልታችን አዲኩዌት ነው በቂ ነው ብሎ አይቀበለንም ማለት ነው። ስለዚህ ይሄንን አቮይድ ለማድረግ ምን ጊዜም ነን ሪስፖንስ ሬታችንን ከፍ አድርገን እንደየሲቹዌሽኑ እንጀምራለን። ከዛ እንጀምራለን። ስለዚህ 400 ነበር የጥናት 440 ነበር ሳምፕል ሳይዝ ያስኩት። ለምሳሌ 410 መለሰ ብንል ከ10% ያነሰ ነን ሪስፖንስ ነው። እንደውም ካቀድነው ከ400 ቤዝ ላይናችን ትርፍ 10 አየን። ሚኒማም ሳምፕል ሳይዛችን አይውረድ እንጂ ከሚኒማም ሳምፕል ሳይዙ መጨመሩ እንዲሁም ሞር ስትሮንግ እያደረገልን የምንሰራውን አሶሲዬሽን ሞር ሪላያብል እያደረገው ይሄዳል እንጂ አይጎዳውም። ማነስ ግን የለበትም ከሚኒማሙ። ስለዚህ ያንን ለኦዲየንሳችን የምናሳይበት ሴክሽን ይሄ ነው። ስለዚህ ዳታውን ዲስክራይብ ከማድረግ እንጀምራለን። ሪዛልት ላይ ስንል መጀመሪያ የምንጀምረው ሪስፖንስ ሬት ይሄ ነው። ሶ አንባቢያችን ሳምፕል ሳይዛችን እንዳልተነካ ለኮንክሉዥን በቂ እንደሆነ ተረድቶ እንዴት ማለት ነው። ሲቀጥል ዲስክሪፕቲቭ ስታቲስቲክሶች ነው የምንሰራው። ለማን ነው የምንሰራው? ለዲፔንደንቱ ለኢንዲፔንደንት ቫሪያብሉ። ለሁሉም ቫሪያብል ዲስክራይብ እያደረግን እንሄዳለን። ዲስክሪፕቲቭ ስታቲስቲክስ በፍሪኩዌንሲ ሊሆን ይችላል፣ በሚዲያን በሞድ። ስለዚህ ምን የሌክቸር 7 ላይ ምን አይተናል? ሪግሬሽን ስንሰራ እንትንም ዲስክሪፕቲቭ ስታቲስቲክስ ስንሰራ እንዴት ነው ሰመራይዝ የምናደርገው? በኒውሜሪካል ቫሪያብል ከሆነ ለምሳሌ እንደ ኤጅ እንደ ኢንካም ከሆነ በሚን በሚዲያን ዊዝ ኦር ዊዛውት ስታንዳርድ ዲቪዬሽን ልንሰራ እንችላለን። ካታጎሪካል ቫሪያብል ከሆነ ደግሞ ለምሳሌ እንደ ጾታ እንደ ኤጁኬሽናል ስታተስ በምን እንገልጸዋለን ማለት ነው? በፕሮፖርሽን ወይ በፍሪኩዌንሲ እንገልጸዋለን። ሶ which one is the best way የሚለውን ዲሳይድ አድርገን ኒውሜሪካል ቫሪያብሎችንም ለምሳሌ እንደ ኤጅ አሰ ኮንቲኒየስ ቫሪያብል ከምንወስደው እንደ ኒውሜሪክ ቫሪያብል ከምንወስደው በካታጎሪ ከፋፍለን በ10 ዓመት በ5 ዓመት ካታጎሪ ከፋፍለን ማስቀመጡ ቤተር ነው ብለን ካሰብን እንደዛም ልንሰራ እንችላለን ማለት ነው። ሶ እንትናችንን ቫሪያብሎቻችንን ዲስክራይብ ከማድረግ እንጀምራለን ማለት ነው። the second is ይሄኛው ፈርስት እንትናችን ነው የሚሆነው ጎላችን ሪዛልት ላይ የምንጽፈው ማለት ነው። ሪስፖንስ ሬታችን እንጽፋለን፣ ዲስክራይብ እናደርጋለን ዳታ ዲስክሪፕቲቭ ስታቲስቲክስ። then ዋናው ምንድነው አሁን እዚህ ጋር ፕሪቫለንስ እና አሶሲኤትድ ፋክተር እያለን ከሆነ እየሰራን ያለ ነው። የፕሪቫለንስ ጥያቄ እዚህ ጋር ተመልሶ ያልፋል ማለት ነው። ዲፔንደንት ቫሪያብሉን ፍሪኩዌንሲውን ስናስቀምጥ ምን ሆነ ማለት ነው? ተመልሶ አለፈ ማለት ነው። the prevalence and associated factors ያለው ሶ associated factors የቱ ጋር ነው የሚሰራው? associated factor ደግሞ ማለት በሪግሬሽን አናሊሲስ የምናገኘው ሪዛልት ነው። ያ ፋክተርስ አፌክቲንግ the dependent variable ይነግረናል። ሶ ያንን አውትፑት ምን እናደርጋለን? ኢንተርፕሬት እናደርገዋለን። ኢንተርፕሬት ስናደርግ የሪግሬሽን አውትፑት ምን ጊዜ ማንን ነው ኢንተርፕሬት እያደረግን ያለ ነው? አሶሲዬሽን ቢትዊን ቫሪያብልስ ኢንዲፔንደንት ዲፔንደንት ቫሪያብሉን አፌክት አድርገዋል አያደርገውም የሚለውን ስናጠና ሜጀር ኦፍ አሶሲዬሽን ይመጣሉ። እነ ኦድስ ሬሾ፣ ሪሌቲቭ ሪስክ፣ ሃዛርድ ሬሾ እነዚህ ይመጣሉ ቤዝድ ኦን the study design that we used based on the type of analysis that we run የምናገኘው ሜጀር ኦፍ አሶሲዬሽን እነዚህ አይነቶች ይሆናሉ። ይሄንን ፕሮፐርሊ ኢንተርፕሬት እናደርጋለን።
ስለዚህ ኤፒዲሞሎጂ ክላስን ሪቫይዝ ማድረግ በጣም ይጠቅማል ኤፒዲሞሎጂ ላይ measure of association how to interpret it የሚለውን ማወቅ is really important and critical to interpret your study result ማለት ነው so result ላይ እነዚህ ነው የምንጽፈው ማለት ነው let's see our example የኛ study ላይ practice of hand hygiene and associated factors among healthcare professionals at COVID-19 care center in Addis Ababa Ethiopia so to start with questionnaire ላይ ያካተትናቸው variables እነዚህ ናቸው if you remember so practice of hand hygiene አለ ከዛ ሶሺዮ ዴሞግራፊክ ቫሪያብሎች አሉን በካታጎሪ ኢንዲፔንደንት ቫሪያብላችን በኮንሰፕቹዋል ፍሬምወርክም ስንሰራ ቫሪያብል ሊስትም ስናደርግ እንደዚህ አራት ካታጎሪን ያስቀምጠው ስለዚህ ሶሺዮ ዴሞግራፊክ ቫሪያብሎች አሉን እነዚህኞቹ ከዛ አቲቲዩድ ሪሌትድ attitude towards hand hygiene practice አለን knowledge of hand hygiene practice አለን and then institution related variables ያሉበት ደግሞ ሌላ አራተኛ ካታጎሪ አለን so let's see result ላይ ምን እንደምንጽፍ the first thing ዳታውን ዲስክራይብ ከማድረግ እንጀምራለን ስንል ፍሪኩዌንሲዎችን ነው የምናሳየው ከሪስፖንስ ሬቱ ቀጥለን ዲስክሪፕቲቭ ስታቲስቲክስ ነው የምንሰራው ሶ ለነማን ነው የምንሰራው ለዚህ ለዲፔንደንት ቫሪያብሉ ለኢንዲፔንደንት ቫሪያብሎቹ በሙሉ ነው የምንሰራው ማለት ነው ሶ እንዴት ነው የምናስቀምጠው ሌትስ ሲ ሶ ለኛ ስተዲ ሪዛልትስ መጀመሪያ የማን ካታጎሪ ነው ያለን ሶሺዮ ዴሞግራፊክ ቫሪያብል ሶሺዮ ዴሞግራፊክ ቫሪያብል ነው ያለን ስለዚህ ሶሺዮ ዴሞግራፊክ ቫሪያብል ላይ ከዲስክሪፕቲቭ ስታቲስቲክስ እንጀምር ምን ብለን እንጀምራለን from the 460 samples information was collected from 429 healthcare professionals making the response rate 93.2% so ለኛ ስተዲ cross sectional study design ነው ያን ያህል ሴንሲቲቭ ቶፒክ አይደለም ስለዚህ 10% ነን ሪስፖንስ ይበቃል ብለን ጀምረን ነበር አሰምፕሽናችን ጥሩ ነው ነን ሪስፖንስ ሬታችን 6.8 ነው ስለዚህ አንባቢያችን ይሄን አይቶ 429 ሳምፕል በበቂ ሁኔታ ኤክስትራፖሌት አድርገን ወደ ፖፑሌሽኑ ሪግሬሽን ወይም ኢንፈረንሻል ስታቲስቲክስ መስራት እንደምንችል ያቃል ማለት ነው ሶ ሪስፖንስ ሬታችንን በዚህ መልኩ እንመልሳለን ከዛ ሶሺዮ ዴሞግራፊክ ቫሪያብል በሚል ስር ከሶሺዮ ዴሞግራፊክ ስር የተዘረዘሩትን ቫሪያብሎች መዘርዘር ማስረዳት እንጀምራለን ማለት ነው በቴብል ሰመራይዝ እናደርገው በዚህ መልኩ ነው የሚመጣው ሶሺዮ ዴሞግራፊክ ካራክተሪስቲክስ among healthcare professionals እና ሳምፕል ሳይዙ እናስቀምጣለን n is equal to 429 ብለን ስለዚህ እዚህ ጋር ምንድነው ቫሪያብል አለን so እዚህ ጋር socio demographic okay so እዚህ ጋር socio demographic characteristics among healthcare professionals ብለን n 429 ብለን እናስቀምጣለን so እዚህ ጋር ምን እንላለን የቫሪያብል ስም ይኖረናል ማን ናቸው under socio demographic characteristics age አይተናል age አሁን ስንሰበስበው እንዳልነው ካታጎራይዝ አናደርግም እነዚህ ኒውሜሪካል ቫሪያብሎች ኮንቲኒየስ ቫሪያብሎችን ምን ጊዜም ሲምፕሊ ቁጥራቸውን ነው የምንወስደው ከዛ በኋላ ነው ካታጎራይዝ የምናደርገው ኖርማሊ ኤጅን as a continuous variable ከማቅረብ ካታጎራይዝ ማድረግ is preferable ለምን በኋላ ላይ ውጤታችንን ስናገኝ ምንድነው የሚሆነው ማለት ነው እድሜ ሲጨምር የሃንድ ሃይጂን ፕራክቲስ ይጨምራል ወይ ይቀንሳል in the same direction ወይ in opposite direction ነው የሚነግረን as a continuous variable ኮስተን ነው እንደ ካታጎሪ ኮስተን ነው ግን የትኛው ኤጅ ካታጎሪ more affected ነው የሚለው ይነግረናል ማለት ነው so based on that የትኛው ኤጅ ግሩፕ ላይ ነው ፎከስ ማድረግ ያለብኝ የሚለው ይነግረናል continuous ከሆነ ግን ኤጅ ሲጨምር ለምሳሌ የካንሰር ሪስክ ያወራን ቢሆን ኤጅ ሲጨምር የካንሰር ሪስክ ይጨምራል ቢለን we know old age is at risk ግን የትኛው particular age group ለምሳሌ ለ40 አመቱና ለ60 አመቱ ሰው እኩል ነው ወይ መጨነቅ ያለብኝ የትኛውን ታርጌት ግሩፕ ነው ሪሶርስ ሊሚቴሽን ሁሌም ስላለብን የትኛውን ግሩፕ ታርጌት አድርጌ ልስራ የሚለውን ስናስብ በትክክል ያንን በኤጅ ካታጎሪ ከፋፍሎ የትኛውን ኤጅ ግሩፕ አድሬስ ላርግ ሞር የሚለውን ሊነግረን የሚችለው በኤጅ ካታጎሪ ከከፋፈልነው ነው እንዴት እንከፋፍለው ለሚለው ኖርማሊ just እንደዚህ የሴንሰስ ዳታም ሲሰበሰብ ብታዩ the 10 age group ranges preferable አድሬስ ያደርግልናል በ10 ካታጎሪ እንደዚህ ብንከፋፍለው ወደ ህክምናውን ብትመጡ በ10 year increase in age የተለያዩ disease risk factors ይለያያሉ ስለዚህ በዚህ ወይ ልከፍሉት ትችላላችሁ ግን
ኢቭን ከከፈላችሁት በኋላ አንዳንድ ጊዜ እንዳሰባችሁት እዚህ ጋር በጣም ትንሽ ፍሪኩዌንሲ እዚህ ጋር ብዙ ፍሪኩዌንሲ ሊያጋጥማችሁ ይችላልና ኢን ዳት ኬዝ ምናልባት እንደዚህ ከከፈላችሁት ወዲያ ራሱ መርጅ ማድረግ ሊመጣ ይችላል። ለምሳሌ ከ20 እስከ 39 ብላችሁ አንድ ግሩፕ ልታረጉት ትችላላችሁ። ይሄን አንድ ግሩፕ ልታረጉት ትችላላችሁ። በጣም ትንንሽ ፍሪኩዌንሲዎች በየቦታው ከበዙ ትንንሽ ፍሪኩዌንሲዎች አናሊሲሳችን ላይ ችግር ስለሚፈጥሩ ያን አቮይድ ለማድረግ መርጅ ልናረገው እንችላለን ማለት ነው። ስለዚህ ኢን ዲስ ኬዝ ውጤታችንንም ስናገኝ ምን ይሆናል ማለት ነው? የተለያየ ለምሳሌ ለዚህኛው ግሩፕ 2 ታይምስ ነው ሪስኩ ሃየር፣ ለዚህኛው 3 ታይምስ፣ ለዚህኛው 5 ታይምስ ነው ቢለን ኢቭን ዶ ሁሉም ግሩፖች ላይ ሃይ ሪስክ ቢኖርም ከእድሜያቸው ከ20 እስከ 29 ካሉት አንጻር ይሄን እንደ ሪፈረንስ ካታጎሪ ብንወስድ ከ30 እስከ 39 ያሉት የካንሰር ዴቨሎፕ የማድረግ ሪስካቸው 2 ታይምስ ነው። እነዚህ 3 ታይምስ፣ እነዚህ 5 ታይምስ ቢለን አስ ፖሊሲ ሜከር ከየትኛው ኤጅ እንጀምራለን ማለት ነው? ይሄኛው በጣም 5 ታይምስ ሃየር ሪስክ አለው፣ በጣም ትልቅ ሪስክ ያለው ግሩፕ ይሄ ነው። ስለዚህ ለዚህኛው ግሩፕ የምናዘጋጀው የስክሪኒንግ ፕሮግራም የትሪትመንት ፕሮግራም ከሌሎች ግሩፖች ዴፊኒትሊ ይለያል። ስለዚህ እየወረድን እንመጣና የምናደርጋቸው ፕሪቨንቲቭ ፕራክቲሶች ኤንድ the screening programs ከኤጅ ግሩፕ ይለያያሉ ማለት ነው። ሶ ኤጅን እንደዚህ ከፋፍሎ ማየት እድሜ ሲጨምር ይጨምራል ብቻ ሳይሆን which group is more at risk የሚለውን ስለሚነግረን it is preferable to put it this way, actually for that matter for any numerical variables classify አድርጎ which group is more affected የሚለውን ማወቅ is better because አንዳንድ ጊዜ በዚህና በዚህ እድሜ ምናልባት ምንም ለውጥ ላይኖር ይችላል። ሁለቱም እዚህ ጋር ዜሮ ነው ኮምፔር ቱ ዳት ምንም ዲፈረንስ የለውም። አንድ አይነት ነው ሪስካቸው ሊለን ይችላል። ስለዚህ የትኛው ኤጅ ግሩፕ ላይ ነው ጊዜያችንን ማባከን ያለብን ኢንተርቪው ማድረግ ያለብን የሚለውን እንድንረዳ ያደርገናል ማለት ነው። ሶ ሰምራይዝ ስናደርገው ፍሪኩዌንሲ እዚህ ጋር ይመጣል። ከዛ ፐርሰንቴጅ ሶ ከአጠቃላይ ከ429 ሄልት ኬር ፕሮፌሽናልስ 154ቱ ከ20 እስከ 9 ናቸው። ከዛ እንደዚህ እንልና ስንት ፐርሰንት ነው ኮንስቲቲዩት የሚያደርጉት የሚለውን እንጽፋለን። ኖርማሊ ዳታችሁን ራን ስታደርጉት አናላይዝ ስታደርጉት ከሶፍትዌሩ እንደዚህ በዚህ ወይ ተቀምጦ አታገኙትም። እናንተ ግን ዳሚ ቴብል ማለት ይሄ ነው። በቃ እንደዚህ ቴምፕሌቱን ሰራላችሁ። እነዚህ ቁጥሮች የሉም። እነዚህ ቁጥሮች ከአናሊሲስ በኋላ ነው የምታገኟቸው። ዳሚ ቴብል ላይ ግን ኦልሬዲ አዘጋጅታችሁ ሄዳችኋል ፕሮፖዛላችሁ ላይ። ስለዚህ በኋላ ዳሚ ቴብሉ ላይ ከሪግሬሽን ፍሪኩዌንሲውን ዲስክሪፕቲቭ ስታቲስቲክስ ራን ካደረጋችሁ በኋላ ከሱ ፒክ እያደረጋችሁ እዚህ ጋር እያመጣችሁ ፊት ታደርጋላችሁ። እዛ ጋር በተለያየ በብዙ ቴብል ነው እንዲህ አይነት ውጤቶች የሚሰጣችሁ። አሲቲዝ አይመጣም፣ በዚህ ወይ ነው የመጣው ማለት ነው። ሶ ይሄን ቴብል ካስቀመጣችሁ በኋላ ለኦዲየንሳችሁ ኢንተርፕሬት ለአንባቢያችሁ የተወሰነ ኢንተርፕሬቴሽን ያስፈልጋል። ስለዚህ ለምሳሌ ለዚህኛው ምን ብለን እናወራለን? Majority of the participants were in the age range of 20 to 29 years and 54.6% of the participants were females. Almost half of the participants were nurses. ለምሳሌ እዚህ ጋር ቦታ ስላልበቃኝ ነው። በፕሮፌሽን ነርስ፣ ሄልት ኦፊሰር፣ ጀነራል ፕራክቲሽነር፣ ስፔሻሊስት እያለን ሄደን ከሆነ አብዛኛው ነርሶች ናቸው የሚለውን አሳይተን መሄድ እንችላለን። ስለዚህ እዚህ ጋር ያስቀመጥኩላችሁ ሶስቱም የተለያየ አይነት ናቸው። በምን አይነት ወይ ማስቀመጥ እንደምችሉ እንድታዩት ነው። ለምሳሌ ማጆሪቲው እንደ በዚህ ኤጅ ሬንጅ ነው እያለን እናወራ እንችላለን። ኦር ደግሞ አሲቲዝ ፐርሰንቱን ይሄን ያህል ፐርሰንቱ እንዲህ ነው ይሄን ያህል ፐርሰንቱ እንዲህ ነው ብለን ማውራት እንችላለን። ኦር ደግሞ ይሄን ያህል ኦልሞስት 1/3 ማነው ሃፍ ኦር 3/4 እንደዚህ ነው እያለን በተለያየ በዚህ ወይ ዳታችንን ዲስክራይብ እያደረግን እንሄዳለን ቴብሉ ላይ ያለውን ነገር። አዘርዋይዝ ቴብሉ ላይ ያለውን ነገር እያንዳንዱን አሁን ለምሳሌ ኤጅ ሬንጅ ከ20 እስከ 30 እንዲህ ነው ከ30 እስከ 39 እንዲህ ነው እያለን ዲቴል ነምበሮች እንድንጽፍ አይፈለግም። ጀስት ሰመራይዝድ የሆነ አብዛኛው እንዲህ ነው የተወሰነው እንዲህ ነው እንደዚህ እያለን ጀስት ሰመራይዝድ የሆነ ሪፖርት እንድንጽፍ ነው የሚጠበቀው ማለት ነው። ሶ the same for the same will go for the other parts as well. አራት ግሩፖች አይተናል። አራት የቫሪያብል ግሩፕ አይተናል። ሶሺዮ ዴሞግራፊክ ካራክተሪስቲክስ አለን፣ ቫሪያብል ግሩፕ፣ አቲቱድ ግሩፕ አለን፣ ኖሌጅ ግሩፕ አለን፣ ኢንስቲቱሽናል ሪሌትድ ቫሪያብሎች አሉ። ሰው ለሁሉም የየራሳቸውን ሰብሴክሽን አዘጋጅተን የቀድሙን 5.1 ብለናል። አሁን 5.2 ብለን ደግሞ ሶሺዮ ዴሞግራፊክ ካራክተሪስቲክስን 5.1 ብለን ፓርቲሲፓንቶቻችን በእድሜ፣ በጾታ፣ በኢንካም፣ በኤጁኬሽን፣ በፕሮፌሽን፣ በየር ኦፍ ኤክስፒሪየንስ ምን እንደሚመስሉ
እናስቀምጣለን። ናው አቲቲዩድ ጋር እንሄዳለን። አቲቲዩድ ባለፈው እንዳልነው ከአቲቲዩድ ጋር የተያያዙ ጥያቄዎች አቲቲዩድ፣ ኖሌጅ፣ ፕራክቲስ እንደዚህ አይነት ጥያቄዎች በአንድ ጥያቄ እንደ ጾታ እንደ እድሜ ሊጠየቁ አይችሉም። ምንድነው ሊሆን የሚችለው ማለት ነው? ሊስት ኦፍ ኳስችንስ ይኖራቸዋል። በእነዛ ጥያቄዎች ተነስተን ሰማፕ አድርገን አቲቲዩዳቸውን እናስረዳለን ማለት ነው። ለምሳሌ ለእኛ ስተዲ አቲቲዩድን አድረስ ለማድረግ 8 ጥያቄዎች ሊኖሩት ይችላሉ። ከእያንዳንዱ ከ8ቱ ጥያቄ ውስጥ በስኬል ልንመለስ እንችላለን። ብዙ ጊዜ የአቲቲዩድ ጥያቄዎች በስኬል ነው የሚለቁት ማለት ነው። we call these scales normally Likert scale እንለዋለን። Likert scale is the commonest scale for measuring attitude. Likert scale ማለት ከትንሹ እስከ ትልቁ ይኖራል። ሰዎች ስለ አቲቲዩድ ስናወራ ለምሳሌ ሃንዳይጅን ላይ 8 ጥያቄዎች ቢኖሩ ስለ ሃንዳይጅን ለምሳሌ what's your attitude towards hand hygiene in terms of the hand hygiene practice in terms of preventing infection እጅህን በመታጠብህ ኢንፌክሽን ፕሪቨንት የማድረግ ፖሲቢሊቲ ጥሩ ነው ብለህ ታስባለህ ወይ? what's your attitude ብለን ብንጠይቅ በላይከርት ስኬል from the smallest up to the largest እንጠይቅ እንችላለን። የአንድ ሰው አቲቲዩድ አንድ ነገር ላይ በተመሳሳይ የስና ነው ብቻ ሊሆን አይችልም። በተለያየ ስኬል ሊሆን ይችላል። ስለዚህ አንድ ሰው ለአንድ ነገር ያለው አመለካከት አቲቲዩድ ለአንድ ቫሪያብል ያለው አቲቲዩድ from very bad up to ምን ሊሆን ይችላል? very good። ስለዚህ እዚህ ነገር ላይ ያለ አቲቲዩድ ምንድነው ብለን ስጠይቀው very bad ሊለን ይችላል ማለት ነው። -2 ብለን እንሰጠው እንችላለን ግሬድ። ባድ ሊሆን ይችላል። ኒውትራል ምንም አይነት አቲቲዩድ ምንም አይነት እንትን ላይኖረው ይችላል። 0 ሊሆን ይችላል ኦር ደግሞ ጉድ ሊሆን ይችላል። አንድ ልንሰጠው እንችላለን very good። ኒውትራልን 0 ብለን ብንይዘው in both direction ከ-2 እስከ -1 በዚህ ደግሞ ከ1 እስከ 2 ልንሰጠው እንችላለን። ስለዚህ ፋይናሊ ለአንድ ሰው ምንድነው የሚሆነው ማለት ነው? ከነዚህ ጥያቄዎች ሁሉ ለዚህኛው -2 አግኝቶ ሊሆን ይችላል። እዚህ ጋር ኒውትራል ሊሆን ይችላል ለሶስቱ። እዚህ ጋር ደግሞ በቃ ቬሪ ጉድ እያለ ሄዶ ሊሆን ይችላል። ስለዚህ እነዚህን በሙሉ ሰማፕ አድርገን መጨረሻ ላይ የሚመጣውን ድምር እናይና ለምሳሌ 5 እና ከዛ በላይ ያገኘነው ጉድ አቲቲዩድ የምንለው ብለን ሌብል አድርገን ከሆነ ኦፕሬሽናላይዝ አድርገን ከሆነ ቤዝድ ኦን ስታንዳርድ ክላሲፊኬሽን ዴፊኒሽን ምን እናደርገዋለን ማለት ነው? ይሄኛውን እንደምረውና ለምሳሌ 3 አምጥተን ቢሆን ከ5 ስለሚያንስ ይሄኛው participant bad attitude ወይም unfavorable። ይሄ using terms bad good in terms of practice knowledge and attitude ቴሲሳችሁን ስትሰሩ የሚኖረን ቱቶሪያል ሴክሽን ላይ በደንብ እናወራዋለን። ቃላቶች ባድ ፑር ጥሩ ናቸው ወይ የሚለውን እናወራለን። instead of that favorable unfavorable መጠቀም የሚባሉ ነገሮች አሉ። we will discuss those things during your thesis work. for now ብዙ ሊትሬቸር ላይ ባድ ጉድ የሚባል ነገር ስለምታገኙ በእንደዚህ አይነት ነገሮች ላስረዳ እችላለሁ። ግን these are not preferable terms. ከ5 እና ከዛ በላይ ቢያገኝ ነበር ጥሩ የምንለው ግን 3 ስላገኘ ይሄኛው ፓርቲሲፓንት ባድ አቲቲዩድ ብለን ነው የምንሄደው ወይም unfavorable attitude ብለን ነው የምንሄደው ማለት ነው። በዚህ ወይ ነው I hope እዚህ ጋር በደንብ ክሊር የሆነ ይመስለኛል። compared to operational definition variable ሊስት ላይ ስናወራ ከነበረው አንፃር ይሄኛው የተሻለ ክሊር የሚያደርገው ይመስለኛል። በዚህ ወይ ነው። ስለዚህ ሶሺዮ ዴሞግራፊክ ካራክተሪስቲክስ 5.1 ብለን አስረድተናል። ናው አቲቲዩድ towards hand hygiene practice 5.2 ብለን አስረዳን። ስለዚህ the same thing ለምሳሌ for question 1 ይሄን ያህል ፐርሰንቱ ለአቲቲዩድ question number 1 ይሄን ያህል ፐርሰንቱ ኒውትራል መልሷል። ማጆሪቲው እንደዚህ ነበረ። ለquestion number 3 ማጆሪቲው እንደዚህ majority of the participants በጥያቄዎቹ ለquestion 1 አብዛኛው ባድ ነው ያለው። ለquestion 4 እንደዚህ እያልን ሰምራይዝ እናደርጋለን just like the principle of social demographic characteristics ኤክስፕሌን ባደረግንበት እንሄዳለን ማለት ነው። ምን ይሆናል ማለት ነው? እዚህ ጋር ቴብል ቱዋችንን ሌብል ስናደርግ ምንጊዜም የቴብል ሌብሊንግ ስንሰጥ ከቴብሉ በላይ ነው የምንጽፈው። just refresh your memory ባለፈው ብለናል። ፊገር ከሆነ ደግሞ ከፊገሩ ስር ነው የምንጽፈው ማለት ነው። ፊገር 1 ፊገር 2 ብለን የምንጽፈው don't forget this. attitude towards hand hygiene practice among healthcare professionals in 429 እዚህ ጋር የጻፍናትን ኤን እንዳትረሱ። ቶታል ሳምፕል ሳይዛችን 460 ነበረ ግን actually ነን ሪስፖንሱ
ከተነሳ በኋላ actually ዳታ የሰበሰብነው ከ429 ሰው ነው። ሶ ይሄንን ምንጊዜም ሪደራችን ፎሎ እንዲያደርግ ስለምንፈልግ in bracket n ብለን actually finally sample size የሰበሰብ ጥያቄያችንን የሰበሰብንበትን number of staff ነው የምንጽፈው ማለት ነው። ሶ በዚህ way ይሄዳል። the same thing ሶስተኛው ካታጎሪ knowledge ነው። ስለዚህ ለknowledgeም the same thing እንጽፋለን። በእንትን አድርገን ለኖሌጅ the same thing ልክ እንደዚህ አድርገን ጥያቄዎች ይኖሩታል። የኖሌጅ ጥያቄዎች ኖሌጅን ግን በፍሪኩዌንሲ ማስቀመጥ is enough። ልክ እንደ ሶሺዮ ዴሞግራፊክ ካራክተሪስቲክስ ከኖሌጅ ጥያቄዎች ለዚህ ጥያቄ ስንቱ እንደዚህ መለሰ፣ የስ መለሰ፣ ስንቱ ነው መለሰ እያለን በፍሪኩዌንሲ ማስቀመጥ እንችላለን ማለት ነው። the same institution related variableዎችን based on accessibility availability ብለናል። accessibility with a number of questions ነው ሊለካ የሚችለው based on that አሰስ አድርገን based on the scale measure አድርገን ጥሩ ነው አይደለም የሚለውን ካታጎሪ እየሰጠን እንሄዳለን ማለት ነው። so we do the same thing so finally የሚመጣው ማን ነው? ዳታችንን ዲስክራይብ ካደረግን በኋላ የሚከተለው ማን ነው? የሪግሬሽን አናሊሲስ ሪዛልት ወይም ፋክተርስ አፌክቲንግ ፕራክቲስ ኦፍ ሃንድ ሃይጂን የሚለው ነው የሚመጣው ማለት ነው። ሶ ባለፈው እንዳየን የትኛውም ሪግሬሽን አናሊሲስ ከዩኒቫሪየት አናሊሲስ ይጀምራል። ዩኒቫሪየት አናሊሲስ ማለት አንድ ዲፔንዳንት ቫሪያብል ከአንድ ዲፔንዳንት ቫሪያብል ጋር ያለው ሪሌሽንሺፕ ምን ይመስላል የሚለውን የምናይበት ነው። ሶ ዩዥሊ ዊ ዩዝ አ ከት ኦፍ ፖይንት ኦፍ 0.25 ወይም ደግሞ 0.20 እንጠቀምና ያ ማለት 20% ወይም 25% ማለት ነው። በዚህ ሬንጅ ፒ ቫልዩአቸው ከዚህ እኩልና ከዚህ በታች የሆኑትን ሰብስበን ወደ ፋይናል መልቲ ቫሪያብል ሪግሬሽኑ እንወስደዋለን ማለት ነው። አት ከት ኦፍ ፖይንት ኦፍ 0.05 ማለት ነው። ሶ univariate analysis from the univariate analysis age group, sex, educational status, knowledge and training were significantly associated with level of hand hygiene practice among healthcare professionals at 25% level of significance AMP value የተጠቀምነው ማለት ነው። ሶ በዚህ የመረጥናቸው ወደ መልቲቫሪያብል ሪግሬሽን ወስዳለን ማለት ነው። ስለዚህ የዛን ሪዛልት ደግሞ ብለን እናወራለን። however only age group and knowledge were found to be significantly associated with hand hygiene practice among healthcare professionals in the multiple binary logistic regression model እዚህ ጋር ባይነሪ የሚለውን እንዳትረሱ። ፕራክቲስን ምን ብለናል ባለፈው? በሊኒየር ሪግሬሽን አድሬስ ልናደርገው እንችላለን as a continuous variable or ደግሞ በሎጂስቲክ ሪግሬሽን ፕራክቲሱን ጥሩና በቂ አዲኩዌት እና ኢንአዲኩዌት በሚል ከፋፍለን ምን ማድረግ እንችላለን? ባይነሪ ሎጂስቲክ ሪግሬሽን እንዲሆን ሁለት ዲፔንደንት ቫሪያብል ሪስፖንስ እንዲኖር አድርገን ባይነሪ ሎጂስቲክ ሪግሬሽን አድርገን እንሰራዋለን ብለናል። ስለዚህ መልቲፕል ወይም መልቲቫሪያብል ባይነሪ ሎጂስቲክ ሪግሬሽን ሞዴል at 5% level of significance ተጠቅመን ስንሰራ ማን ሆነ ማለት ነው? እዚህ ጋር አንድ ኤጅ ግሩፕ፣ ሴክስ፣ ኤጁኬሽን ስታተስ፣ ኖሌጅ ኤንድ ትሬኒንግ አምስት ቫሪያብሎች በዩኒቫሪየት አልፈው ወደዚህ ገብቷል። ከአምስቱ ቫሪያብሎች ግን ፋይናሊ ኤጅ ግሩፕ እና ኖሌጅ ብቻ ነው ሲግኒፊካንት ሆነ ያገኘ ነው። ለምን? ለሃንድ ሃይጂን ፕራክቲስ። ስለዚህ ሃንድ ሃይጂን ፕራክቲስን አፌክት የሚያደርጉት ኤጅ እና ኖሌጅ ናቸው ማለት ነው። ሶ ኢንተርፕሬት ስናደርገው ቤዝድ ኦን ዘ ሪግሬሽን ቴብል ምን ብለን ነው የምንጀምረው? አኮርዲንግሊ በዚህ ሪዛልት በዚህ ፕሮሰስ ተነስተን ማለት ነው። accordingly after adjusting for other covariates እቺኛ እንትን ምንድነው የምታሳየን? after adjusting for other covariates ስንል የመልቲፕል ሪግሬሽን ሞዴል አላማው as you remember from your epidemiology class ኮንፋውንዲንግ ቫሪያብሎችን ኮንትሮል ማድረግ ነው። ኮንፋውንዲንግ ቫሪያብሎች አንድ ቫሪያብል ከአንድ ነገር ጋር ያለውን አሶሲዬሽን ለማየት ብንፈልግ የዛ ቫሪያብል ተጽዕኖ ብቻ አይደለም አውትካም ቫሪያብሉን አፌክት የሚያደርገው ሶ መኒ ማልቲፕል አዘር ቫሪያብሎች አፌክት ያደርጉታል። ሶ የዛን ኢፌክት ኮንትሮል ለማድረግ የተለያዩ ነገሮች እንጠቀማለን ብለን ኢፒዲሞሎጂ ላይ አውርተናል። የዛን የኮንፋውንዲንግ ቫሪያብል የሌላ ቫሪያብል ተመሳሳይ ተጽዕኖ ሊፈጥር የሚችል ቫሪያብልን አቮይድ አድርገን ፒውርሊ የአንድ ቫሪያብል ኢፌክት አውትካም ቫሪያብሉ ወይ ዲፔንደንት ቫሪያብሉ ላይ ያለው ኢፌክት ምን ይመስላል የሚለውን ለማየት አንደኛው መንገድ መልቲፕል ሪግሬሽን መስራት ነው። መልቲቫሪያብል ሪግሬሽን ሌላውን በሙሉ ኮንትሮል አድርጎ አፍተር አድጀስቲንግ ፎር አዘር ኮቫሪያንትስ የዚህ ኢፌክት ምንድነው? ሃንድ ሃይጂን ፕራክቲስ ላይ አፍተር ኮንትሮሊንግ ኦል አዘር ቫሪያብልስ የኖሌጅ ኢፌክት ፒውርሊ ሃንድ ሃይጂን ፕራክቲስ ላይ ምን ይመስላል የሚለውን የሚነግረን ነው ማለት ነው። ሶ ዳትስ ዋይ ኢንተርፕሬት ስናደርገው እንደዚህ ብለን የምንጀምረው ራሱ ማለት ነው።
Accordingly, after adjusting for other covariates compared to those reference age rangeaችን ከ20 እስከ 29 ነው ብለናል compared to those in the age range of 20 to 29 years the odds of having the odds ለምንድን ያልነው odds ratio ነው የተጠቀምነው ለምን it's a binary logistic regression model and it's a cross sectional study design cross sectional study design calculate አድርገን የምናገኘው measure of association is odds ratio so relative risk ቢሆን ለምሳሌ cohort study ሆኖ ወይ experimental study design ሆኖ ቢሆን the risk of ያል ነበር የምናወራው ስለዚህ እዚህ ጋር ግን the odds ብለን ነው የምናወራው so compared to those in the age range of 20 to 29 years the odds of having adequate hand hygiene practice among those in the age group of 30 to 39 40 to 49 and 50 years and above were 53.3% 60.5% 75.9% less likely respectively ምክንያቱም ከ30 እስከ 39 ያሉት 53.3% ነው የሚያንሱት ከ20 እስከ 9 ዓመት ካሉት ጋር ሲወዳደሩ ከዛ ደግሞ ከ40 እስከ 40 ያሉት 60.5 50 እና ከዛ በላይ ያሉት 75.9 ስለዚህ ምን እናደርጋለን በብራኬት adjusted odds ratio confidence interval 95% confidence interval እና p value እናስቀምጣለን ይሄ ለማን ነው ከ30 እስከ 39 ላሉት ሶ ኮማ ያደረግን ከ40 እስከ 49 ላሉትም the same thing እንጽፋለን ከ50 እስከ 50 ዓመት እና ከዛ በላይ ያሉትን እንጽፋለን በደንብ ክሊር እንዲሆንላችሁ next slide ላይ univariate analysis age group አንደኛው significant ነው ብለናል sex education knowledge and training አምስት ቫሪያብሎችን በዩኒቫሪየት በ25% cutoff point significant ሆኖ አግኝተናቸዋል እነዚህ አንድ ላይ ሰብስበን መልቲፕል ወይም መልቲ ቫሪያብል ባይነሪ ሎጂስቲክ ሪግሬሽን ውስጥ ከተናቸው አናላይዝ እያደረግናቸው ነው so this is how you present your table ይሄንን የሪግሬሽን ቴብል ኤስፔሲስ ወይ ስታታ አውትፑት ላይ ብታዩት በጣም ብዙ ኮምፖነንቶች አሉት እንደዚህ ብዙ ኮለኖች አሉት ይሄንን አንፈልግም crude odds ratio ለብቻው ነው የምታገኙት adjusted odds ratio ለብቻው ነው የምታገኙት ሶ እነዚህን ሁሉ ሰብስባችሁ በእንደዚህ አይነት ፎርማት ነው እንድታመጡት የሚጠበቀው ማለት ነው ሶ እዚህ ጋር ብንታስቀምጣላችሁ በኤጅ ግሩፕ የሃንድ ሃይጂን ፕራክቲስ ምን ይመስላል አዲኩዌት እና ኢንአዲኩዌቱ ምን ይመስላል ሶ በእያንዳንዱ ኤጅ ግሩፕ በጾታ በኤጁኬሽን ሶ በእያንዳንዱ ኤጅ ግሩፕ በጾታ በኤጁኬሽን ባሉት ክላሲፊኬሽኖች በሙሉ በእያንዳንዱ ግሩፕ ሃንድ ሃይጂን ፕራክቲስ ምን ያህል አዲኩዌት አለው አዲኩዌት ነው ምን ያህል ኢንአዲኩዌት ነው የሚለው እንጽፋለን ማለት ነው እዚህ ጋር this is one way of summarizing it እነዚህ እንዴት ትሰራላችሁ የሚለው after advanced biostatistics በደንብ ታዩታላችሁ will be easy crude odds ratio ማለት COR ማለት crude odds ratio ማለት ነው crude odds ratio ማለት በዩኒቫሪየት አናሊሲስ ያገኘነው ነው so age groupን ከዲፔንደንት ቫሪያብሉ which is hand hygiene practice ጋር ለብቻው አናላይዝ ስናደርገው ያገኘነው value አለ confidence odds ratio with its 95% confidence interval እሱን እንጽፋለን ለሁሉም ለጾታም ለኤጁኬሽንም ለኖሌጅ ለትሬኒንግ ለያንዳንዱ crude odds ratio ቫልያቸውን እንጽፋለን በዩኒቫሪየት አናሊሲስ ያገኘነው ፋይናሊ አብረው ሲገቡ ያገኘነውን adjusted odds ratio adjusted ማለት ለያንዳንዱ ቫሪያብል adjusted ሆኖ አንድ ላይ በመልቲ ቫሪያብል አናሊሲስ ያገኘነውን odds ratio ደግሞ እንጽፋለን ማለት ነው ሶ እዚህ ጋር አንድ የሚሉት ሪፈረንስ ካታጎሪዎችን ለማሳየት ነው አንድ የተባሉት ሪፈረንስ ናቸው ስለዚህ ከ20 እስከ 39 ዓመት እስከ 29 I'm sorry እዚህ ጋር ተጻፍ ተሳስቷል ከ20 እስከ 29 ዓመት ያለው ሪፈረንስ ካታጎሪ ነው ሶ ውጤቶቹ ኢንተርፕሬት የሚደረጉት ከሪፈረንስ ካታጎሪዎቹ ጋር ሆኖ ነው ማለት ነው በጾታም ደግሞ ሪፈረንስ ካታጎሪ ፊሜል ነው በኤጁኬሽን ስታተስ ኖ ያሉት በኖሌጅም ይሄንን ሲምፕሊፋይ ለማድረግ ነው ኖ የስ ያመጣሁት በኖሌጅ ይሄኛው ኖሌጃቸው አዲኩዌት ኢንአዲኩዌት ብለን ብንይዘው ይሻላል ኖሌጃቸው ኢንአዲኩዌት የሆኑት ኮምፔር ቱ አዲኩዌት የሆኑት እያልን ነው የምናወራው በትሬኒንግ ደግሞ ትሬኒንግ የወሰዱት ካልወሰዱት አንጻር እያልን ነው የምናወራው ሶ ስለ ኢንተርፕሬቴሽኑ ስለ ኦድስ ሬሽዮ ጀስት ሪማይንድ ዩ ፊው ቲንግስ ይሄኛው ከአንድ በላይ ቢሆን ኖሮ ዳይሬክትሊ አሲቲዝ እንወስደውና ከ30 እስከ 39 ዓመት ያሉት their practice of hand hygiene ለምሳሌ የዚህ ኦድስ ሬሽዮ 1.5
2.5 አግኝተን ቢሆን ኖሮ ይሄኛው ማለት ነው ምንድነው የምንለው the odds of having adequate hand hygiene practice among age group of 30 to 39 is 1.5 times compared to 20 to 29 years old healthcare professionals ብለን ነው የምናወራው ከዜሮ ከአንድ በታች የሆነ odds ratio value relative risk ሊሆን ይችላል any regression output ከአንድ በታች የሆነ ካገኘን ለኦዲየንሳችን ስናነበው 0.46 times lower ስንል ብዙ confusing ስለሚሆን instead of this the most desirable way is ይሄንን በፐርሰንት ማቅረብ ነው በፐርሰንት እናቀርበው ምንድነው የምናደርገው ከአንድ ላይ እንቀንሷለን መጀመሪያ 0.467 ን መጀመሪያ አንድ ሲቀነስ 0.467 እናደርግና ያገኘነውን ውጤት በመቶ እናባዛዋለን ከዛ ምን ይሆናል ከ30 እስከ 39 ዓመት ያሉት compared to ከ20 እስከ 29 ዓመት ያሉት their practice of hand hygiene the odds of having adequate hand hygiene practices ይሄን ያህል percent lower ምክንያቱም ከአንድ አነሰ ማለት ሪሌሽንሺፑ ይሄ ከምናወዳደረው ካታጎሪ ያንሳል ማለት ነው ከአንድ በላይ ቢሆን ለምሳሌ ቅድም እንዳልነው 1.25 ቢሆን ከ30 እስከ 39 ዓመት ያሉት ከ20 እስከ 9 ዓመት ካሉት ፕራክቲሳቸው ይበልጣል ነው የሚለን ከአንድ በላይ ስለሆነ ከአንድ በታች ሲሆን ግን ያንሳል ነው ስለዚህ ከአንድ በታች ሲሆን ያንሳል የሚለው 0.46 times lower ማለት ብዙም desirable ስላልሆነ ለኦዲየንሳችንም ብዙም understandable ላይሆን ስለሚችል ወደ ፐርሰንት እንቀይረዋለን በፐርሰንት እንቀይረው ከአንድ ላይ እንቀንሰውና ይሄ ቫልዩ 1 ማይነስ ይሄ ቫልዩ ሲባዛ በመቶ ከዛ የዚህን ይሄ ለምሳሌ ስንት ነው የሚመጣው 53.3 መሰለኝ so ያንን 53.3% lower than the comparator group so ከ30 እስከ 39 ዓመት ያሉት the odds of having adequate hand hygiene practices 53.3% lower than those who are 20 to 29 years of age ስለዚህ በዚህ መልኩ ነው ኢንተርፕሬት የምናደርገው ማለት ነው again revise your epidemiology course and ይበልጥ ደግሞ again advanced biostatistics ላይ በደንብ ትማሩታላችሁ it's an opportunity to revise advanced biostatistics ላይ so በዚህ መልኩ ነው ቴብላችን የምናመጣው በዚህ መልኩ ነው ኢንተርፕሬት የምናደርገው ማለት ነው ለምሳሌ የቅድሙን ኤግዛምፕል ለማየት ያህል factors affecting practice of hand hygiene ብለን ምን ብለናል ዩኒቫሪየት አናሊሲስ ላይ እነዚህን አገኘን እነዚህን ደግሞ ሰብስበን በመልቲ ቫሪያብል አናሊሲስ አስገባን ከዛ በኋላ ኤጅ ግሩፕ እና ኖሌጅ ሆናለን ስለዚህ accordingly after adjusting for other covariates compared to those in the age range of 20 to 29 years compared to those in the age range of 20 to 29 years the odds of having adequate hand hygiene practice among those in the age range of የሶስቱ age range where ይሄን ያህል percent less likely because የሁሉም odds ratio ከአንድ በታች ስለሆነ ወደ percent ቀየር ነው ከዛ ደግሞ less likely ነው the odds ratioቸው ምንድነው compared to the reference group which is ከ20 እስከ 9 ዓመት ያሉት less likely ነው ማለት ነው so በዚህ መልኩ እናቀርባለን result section ስለሆነ adjusted odds ratio 95 confidence interval p value እናስቀምጣለን ማለት ነው እዚህ ጋር again just to show you የነዚህ ሲግኒፊካንት የሆኑት ምንድነው p ቫልዩአቸው 0.05 እና ከዛ በታች የሆኑት ናቸው ሶ ይሄኛው ሲግኒፊካንት ነው ኖሌጅ እና ኤጅ ግሩፕ ብቻ ነው ይሄ ከ0.05 ይበልጣል ይሄም ይበልጣል ስለዚህ ሶስቱ ሲግኒፊካንት አይደሉም በዚህ ሪግሬሽን አናሊሲስ ያገኘነው ሪዛልት የሚያሳየው ምንድነው the significant variables are age group እና knowledge ስለዚህ the same thing knowledgeም inadequate knowledge ያላቸው ሰዎች adequate knowledge ካላቸው አንፃር ስናያቸው the odds of having adequate hand hygiene practices ስንት ነው የሚሆነው ከአንድ ስንቀንሰው ይሄንን 13.9% lower ነው ስለዚህ የተሻለ ዕውቀት መኖርና ያንግ መሆን ለሃንድ ሃይጂን ፕራክቲስ ጥሩ ነው ማለት ነው ይሄኛው ሁሉም ከፍ ያለ እድሜያቸው ሲሄድ ከዚህኛው አንፃር less ነው ፕራክቲሳቸው ከአንድ ስለሚያንሱ ስለዚህ ያንግ መሆን ለሃንድ ሃይጂን ፕራክቲስ ጥሩ የተሻለ ፕራክቲስ እንዲኖር ያደርጋል በቂ ዕውቀት መኖር because adequate knowledge እዚህ ጋር ያለው እዚህ ጋር inadequate ነው so inadequate compared to adequate lower percentage ነው ያላቸው ማን ነው lower odds ነው ያላቸው እያለ ነው ስለዚህ adequate ነው የተሻለ ማለት ነው adequate knowledge መኖርና ያንግ መኖር ጥሩ ሃንድ ሃይጂን ፕራክቲስ እንዲኖረን ያደርገናል እያለ ነው ውጤታችን ማለት ነው ስለዚህ በዚህ መልኩ ነው ቴብላችንን ሰምራይዝ አድርገን የምናስቀምጠው this is how to interpret it just to refresh your memory on epidemiology
እነዚህ ነገሮች ግን ሙሉ በሙሉ የአድቫንስድ ባዮስታቲስቲክስ ኮርሶች እንትኖች ስለሆኑ እዛ ላይ በደንብ ትማሩታላችሁ። ሶ ይሄ እንደ ቤዝ እንዲሆናችሁ ነው። ሶ ፋክተርስ አፌክቲንግ ብለን በዚህ መልክ እናስቀምጣለን። ሶ ሪዛልታችንን ስንጨርስ ለሰከንድ ሴክሽን የሚመጣው ማለት ነው ዲስካሽን ነው። ሶ ዋት ዲስከስ የሚለው ላይ ዲስክሪፕቲቭ ስታቲስቲክሳችንን ዲስከስ የምናደርገው አሁን ሪዛልት ስንጽፍ መጀመሪያ ዲስክሪፕቲቭ ስታቲስቲክስ ብለን ነው ሁሉንም ዲፔንደንት ቫሪያብሉን ኢንዲፔንደንት ቫሪያብሉን ዲስክራይብ አድርገን ፍሪኩዌንሲ አስቀምጠን አልፈናል። ቀጥለን ደግሞ ሪግሬሽን ሪዛልት አስቀምጠናል። ሶ ዲስከሽን ጋር ስንመጣ ዲስክሪፕቲቭ ስታቲስቲክስ የትኛው ነው ዲስከስ መደረግ የሚያስፈልገው? The only descriptive statistics finding that we are going to discuss is the prevalence of the dependent variable. ስለዚህ magnitude of anemia and associated factor among school age children ካለን መጀመሪያ የአኒሚያን ፕሪቫለንስ ነው የምናወራው። ስለዚህ አኒሚያ ፕሪቫለንስ ለምን እንደዚህ ሆነ እያልን በእኛ ጥናት እንደዚህ ነው፣ በሌሎች ሀገር ደግሞ ፕሪቫለንሱ ይሄ ነው እያልን እናወራለን። ቢኮዝ ዋናው አንደኛው የስፔሲፊክ ኦብጀክቲቫችን አላማ ፕሪቫለንሱን ማጥናት ስለሆነ እሱ ላይ ዲስከስ እናደርጋለን። አዘርዋይዝ ስንት ሴት ተሳተፈ፣ ስንት ወንድ ነበር፣ ስንቱ ምን ያህል ኖሌጅ ስኮር አለው የሚለው ዲስክሪፕቲቭ ስታቲስቲክስ ፋይንዲንግ ዲስከስ አይደረግም። ቢኮዝ ያ ሲምፕሊ በእኛ ጥናት የተካተቱ ሰዎች ማንነት የሚገለጽበት ቦታ ነው እንጂ የወሰንበትን ፖፑሌሽን የሚያስረዳልን የተለየ ኢምፕሊኬሽን ለፖሊሲ ሜኪንግ ለዲሲዥን የተለየ ኢንፎርሜሽን አይሰጠንም። the only thing በቃ እኔ በጥናቴ ውስጥ ያካተትኳቸው ሰዎች እነዚህ ናቸው የሚለውን አውቀን እንድንል ነው እንጂ የሚረዳን የተለየ ዲስከስ አድርገን ከዛ ከፍሪኩዌንሲያቸው ተነስተን የምንወስነው ውሳኔ የለም። ስለ ውሳኔ ስለ ከሳምፕል ተነስተን ወደ ፖፑሌሽን ሄደን ዲሳይድ ስለማድረግ ስናወራ እያወራን ያለ ነው ስለ ሪግሬሽን ሪዛልት ነው። ያ ማለት ስለ ኢንፈረንሻል ስታቲስቲክስ። ስለዚህ ሜን ፎከስ ኦፍ ዲስከሽናችን ማን ነው? ሪግሬሽን ሪዛልት ፋክተርስ አፌክቲንግ ዘ ዲፔንደንት ቫሪያብል። ይሄ ነው በቃ ጀነራላይዘብል የሆነው ሪዛልታችን። ከኛ ጥናት ከሳምፕሉ ተነስተን ጀነራላይዝ ያደረግነው እዚህ ጋር ነው በሪግሬሽን ሪዛልት ነው። ስለዚህ እዚህ ላይ ነው በደንብ ዲስከሽን የሚኖረን። ኤንድ ከዲስክሪፕቲቭ ስታቲስቲክስ የዲፔንደንት ቫሪያብሉን ፕሪቫለንስ ብቻ ነው ዲስከስ የምናደርገው። ስለዚህ ምንጊዜም ዶንት ፎርጌት ቱ ቢ ፎከስድ። እዚህ ጋር ዲስከስ የምናደርገው ሁለቱን ኦብጀክቲቮቻችን ነው፣ ሁለቱን ስፔሲፊክ ኦብጀክቲቭ። the first one is the prevalence of the dependent variable, magnitude of ፕራክቲስ ሃንድ ሃይጂን ፕራክቲስ አዲኩዌት የሆነው ምን ያህል ፐርሰንቱ ላይ ነው የሚለው አንደኛው ኦብጀክቲቫችን ነው። ሁለተኛው ደግሞ what are the factors that affect the hand hygiene practice የሚለው ነው። ስለዚህ መጀመሪያ ፕሪቫለንስ the prevalence ያ ማለት ስፔሲፊክ ኦብጀክቲቭ 1 ማለት ነው። እሱን ዲስከስ እናደርጋለን። ስንቀጥል ከሪግሬሽን ሪዛልት ያገኘናቸው factors affecting the dependent variable which is specific objective 2 ማለት ነው። ስለዚህ ስፔሲፊክ ኦብጀክቲቭ 1 እና ስፔሲፊክ ኦብጀክቲቭ 2 ነው ዲስከስ የምናደርገው nothing further. so ዲስከሽናችን ምንድነው መሆን ያለበት? our discussion should be based on mainly በቃ ይሄን መቼም መርሳት የለባችሁም። ዲስከሽን እንዴት ነው ዲስከስ የሚደረገው? ሜይንሊ ሪዛልታችንን ዲስከስ እናደርጋለን። አንደኛ based on the studied population characteristics and by comparing with the existing science. ዲስከሽንን ሲምፕሊ ከሌሎች ስተዲዎች ጋር ኮምፔር ማድረግ ብቻ ነው በሚል ብዙ ጊዜ ያለ ሚስኮንሰፕሽን አለ። ዲስከሽን የሆነ ውጤት ስናገኝ መጀመሪያ ካጠናነው ፖፑሌሽን በመነሳት የዚህ ዲስከሽን ፋይንዲንግ ለኛ ፖፑሌሽን ምን ማለት ነው የሚለውን እናስረዳለን። ከዛ ደግሞ ከረንትሊ ያሉ ፋክቶች ኤግዚስቲንግ ሳይንሶች ጋር በማወዳደር ለማስረዳት እንሞክራለን ማለት ነው። ሶ ሜንሊ ዲስከሽን ማለት ይሄ ነው መሆን ያለበት። ሲቀጥል ላስትሊ መጨረሻ ላይ ምን እናደርጋለን? by comparing with the result of a previous similar research in a similar setup or other setup. ለምሳሌ ተቀራራቢ ስተዲዎች ኢትዮጵያ ውስጥ ተሰርተው ከሆነ ሌሎች ስተዲዎችስ ከኛ ካጠናነው ጋር ተመሳሳይነት አላቸው ወይስ ልዩነት አላቸው? ተመሳሳይነት ካለው ለምን ኖሮ፣ ልዩነት ካለው ለምን ኖሮ? ኢቭን ከኢትዮጵያ ውጪ በአፍሪካን ሴታፕ ወይም ኢቭን አሜሪካ ውስጥ የተሰራ ዩሮፕ ውስጥ የተሰራ ኤዥያ ውስጥ የተሰራ ስተዲ ሊሆን ይችላል። መቀራረብ ካለው ከነሱ ጋር ኮምፔር ልናደርግ እንችላለን። ይሄ ግን መጨረሻ ላይ ለእያንዳንዱ ዲስከሽን መጨረሻ ላይ እንደ ሰፖርቲቭ ነገር ሊመጣ የሚችል እንጂ ሜይንሊ ዲስከሽን ፖይንታችን ሊሆን አይገባም። ሜይን ዲስከሽን ፖይንት የኛ ያጠናነው ፖፑሌሽን
ይሄ ውጤት ካጠናነው ፖፑሌሽን ካራክተሪስቲክስ ጋር ምን ይመስላል እንዴት ይመስላል ካለው current existing practice the science the fact ጋር ስናወዳድረው ምን ይመስላል የሚለውን ነው mainly ማውራት የሚጠበቅብን ማለት ነው and the other is it should have the same flow as the result section ለምሳሌ እዛ ጋር prevalence of undiagnosed practice አስረድተን የጀመርነው so prevalence ስለ prevalence እናወራለን ከዛ associated factors ላይ ማን ነው significant ሆኖ ያገኘናቸው age group እና knowledge ስለዚህ እዛ ጋር age groupን accordingly after adjusting for other variables the odds of having good when adequate undiagnosed practice among age group of 22 30 to 39 years ይሄን ያህል percent less compared to 20 to 29 years እያለን እያወራን age groupን አስረድተናል ቀጥለን knowledge አውርተናል ስለዚህ ይሄንን ነው ከዛ ጋር ያለውን ሲኮንስ ተከትሎ ስለ prevalence እናወራለን specific objective 1 ነው ከዛ specific objective 2 what are the factors that affect the practice of hand hygiene ነው the first one ያገኘነው age group ነው the second knowledge ነው so sequenceውን ተከትሎ መቅረብ አለበት ሪዛልት ላይ knowledgeን አስቀድመን ከዛ age groupን አስቀጥለን አውርተን ከሆነ again በዛ sequence ነው መምጣት ያለበት ማለት ነው which is important sequenceውን መከተል so let's see our example በእኛ example ምንድነው የመጀመሪያው እንትናችን 70% አግኝተናል እንበል ለምሳሌ adequate undiagnosed practice in the studied population was only 70%. This is አሁን ይሄንን ነው ዲስከስ የምናደርገው ብለናል. This is a very low practice compared to the set standard of 95% by the World Health Organization to achieve the required IPC. ስለዚህ አሁን ከማን ጋር አወዳደር ነው ማለት ነው ስታንዳርዱ እኛ ይሄ ውጤት ምን ማለት ነው ለኛ ፖፑሌሽን ምንድነው ኢምፕሊኬሽኑ ስንል ከስታንዳርዱ ጋር ነው ማወዳደር ያለብን if there is a ስታንዳርድ ከሌለን ምናልባት ማወዳደር ሊከብደን ይችላል ኢንተርናሽናሊ ኦር ናሽናሊ ኦር በእኛ ስተዲ ኤሪያ ላይ ሴት የሆነ ስታንዳርድ ካለ ከሱ ጋር አወዳደር ነው ማውራት ያለበት ስለዚህ WHO 95% መኖር አለበት አትሊስት ኮሮና ሴንተሮች ላይ 95% adequate undiagnosed practice መኖር አለበት ብሎ ሴት አድርጓል ያለው ግን only 70% ነው ስለዚህ ከሱ ጋር ያይዘን it's very low this result is ቀጥለን ምን አደረግን ከሌሎች ስተዲዎች ጋር ልናወዳደር ጀመርን ማለት ነው this result is similar with other studies conducted in other African countries but it is in contrast to studies conducted in China London and California where a prevalence of 85 to 90% is reported so እዚህ ጋርም አንድ one way of summarizing research output ታያላችሁ ቻይና ለንደን ካሊፎርኒያ ሶስት ቦታዎች የተሰሩ ስተዲዎች ከኛ ጋር ይለያያሉ ምን ያህል ነው እንትናቸው ከ85 እስከ 90% ነው ያለን ነው ስለዚህ የሁሉንም ቻይና እንደዚህ ለንደን እንደዚህ ማለት አያስፈልገንም ሬንጁን አውጥተን የሁሉንም አይተን ከዚህ ሬንጅ ሪፖርት አድርገዋል ከኛ ይለያሉ አለ this could be because ብለን ከሌሎች አፍሪካ ሀገሮች ጋር የተመሳሰለው ምናልባት የፖፑሌሽናችን ዳይናሚክስ their knowledge their living standard their healthcare infrastructure ተመሳሳይ ስለሆነ ነው ቻይና ለንደን ካሊፎርኒያ ደግሞ የተለዩት የተሻለ የሆኑት probably እንትናቸው ስታፋቸው better educated ሊሆን ይችላል their healthcare infrastructure the availability of resource hand hygiene practice ማድረግ የሚያስችሉ ሪሶርሶች accessibility እና availability የተሻለ ስለሚሆን ለዛ ሊሆን ይችላል ያለን የራሳችንን reading based የሆነ evidence based የሆነ scientific explanation logical የሆነ scientific explanation ለመስጠት እንሞክራለን ማለት ነው እዚህ ጋር እንዳያችሁት ስለ እንትን ያወራ ነው ስለ other studies ብለን compare ማድረግ የጀመረው መጀመሪያ ከWHO ጋር ከስታንዳርዱ ጋር ካለው existing fact ጋር ስታንዳርድ ጋር ካወዳደርን በኋላ ነው so this is how you should proceed so practice of hand hygiene ዲስከስ አድርገን ከጨረስን በኋላ ማን ይመጣል ማለት ነው የሪግሬሽን ሪዛልት ስለዚህ just ኦዲየንሳችሁን ለማስታወስ ያህል on the multivariable regression age group and knowledge were found to be significant determinants of practice of hand hygiene ብለናል so ምን እንላለን እዛ ጋር የጻፍናቸውን ነገሮች እናመጣለን except just like I said audience will refresh ለማድረግ memory ሪዛልት ጋር ያሉት ነገሮች ይመጣሉ except ይሄኛውን ፓርት አናመጣውም ይሄ the odds ratio 95% confidence interval ዲቴሎች እነዚህ p value ያሉበት ነምበሮችን አናመጣም ስለዚህ ራሱን ሪዛልት ሴክሽን ጋር ያለው አምጥተን ከፈለግን ደግሞ በተለይ በደንብ ኢንተርፕሬት መደረግ የሚችሉ አይነት ሪዛልቶች ካሉን በተለየ ወይ ኢንተርፕሬት አቀራረባችን ሊለይ ይችላል ኢንተርፕሬቴሽናችን ማለት ነው when we have the experience like የለመድነው ስንመጣ ኢንተርፕሬት ማድረግ ላይ ኮምፎርታብል እየሆንን ስንመጣ
word about እዛ የተጻፈውን መድገም ላያስፈልግ ይችላል። just ቀያይረን the way we present it, the way we interpret it, መስመሩን ሳይለቅ in an appropriate way ግን ለየት ባለ way ኦዲየንሱን አትራክት እንዲያደርግ አድርገን another way ሪፍሬዝ አድርገን እናመጣዋለን። ግን እንደዚህ አይነት ዲቴይል adjusted odds ratio ምናምኖች አያስፈልጉንም ዲስከሽን ላይ ማለት ነው። ሶ ይሄን ከጻፍን በኋላ ምን እንላለን? this could be because ብለን young people are እያለን እናስረዳለን ማለት ነው። እዚህ ጋር ኢምፕሊኬሽኑ ምንድነው? ያንግ ከሆኑት አንፃር ከ20 እስከ 29 ዓመት ካሉት አንፃር ከ30 ዓመት ጀምሮ ወደዛ ከላይ ያሉት ሶስቱም ኤጅ ግሩፖች በሙሉ ለስ ነው ፕራክቲሳቸው፣ ለስ ነው ሃንዳይጅን ፕራክቲሳቸው ለስ ነው compared to the young group of 20 to 29 years. so ምን ብለን ማስረዳት እንጀምራለን? this could be because young people are like more practice የማድረጋቸው ቶሎ educated መሆን ቶሎ የተሻለ ትሬኒንግ ላይ በደንብ አንደርስታንድ ማድረግ እና ፕራክቲስ ማድረግ ለያንግ ኤጅ ግሩፕ የተሻለ ነው compared to others because በተሻለ ኢንፍራስትራክቸር ነው የተማሩትም እንደዚህ ያሉትን እያልን መጀመሪያ ሎጂካሊ የሆነ ኤክስፕላኔሽን እንሰጣለን ማለት ነው። ከዛ መጨረሻ ላይ ከዛ በኋላ ይሄንን ኤክስፕሌን አድርገን ስንጨርስ this result is also similar way in contrast to a study conducted at ናም እያልን የሚመሳሰሉና የሚለያዩ ሪዛልት ፋይንዲንጎችን በተመሳሳይ ሴታፕ ወይ በአደር ሴታፕ ልክ እዚህ ጋር ኤክስፕሌን እንዳደረግነው እየገለጽን እንሄዳለን ማለት ነው። so this is how you discuss your result section ማለት ነው። so ከዲስከሽን በኋላ strength and limitation ነው የሚመጣው። አሁን ወደ መጨረሻ ወደ ማጠቃለያው እየሄድን ነው። ወደዛ ስንሄድ ዲስከስ ካደረግን በኋላ ጥናታችን የተወሰነ ጥሩ ሳይድ ሊኖረው ይችላል፣ የተወሰነ ደግሞ ሊሚቴሽን ሊኖረው ይችላል። ያንን ለኦዲየንሳችን ማሳወቅ መቻል አለብን so that after this የዚህን strength እና limitation in mind ከያዘ በኋላ ሪዛልታችንን ኮንክሉድ አድርገን ሪኮመንድ አድርገን እንጨርሳለን ማለት ነው። ስለዚህ strength እና limitation ላይ ስለምንድን ነው የሚወራው? what to talk about? the first one is new study topic ከሆነ ለምሳሌ እንደ strength ልንይዘው እንችላለን ማለት ነው። ከዚህ በፊት ምንም ያልተጠና ኤሪያ ከሆነ there is no previous similar study in the study setup so የመጀመሪያው ጥናት መሆኑን አዲስ ስራ መሆኑን እንደ strength ልንይዘው እንችላለን። ሲቀጥል አብዛኛው strength እና limitationአችን should talk about our methodology። ስለዚህ the first one new study ነው አይደለም ስለሚለው እናወራለን። the second methodological based on strengths እና limitation ነው የምናወራው። ለምሳሌ the design used the same study በክሮስ ሴክሽናል ስተዲ ዲዛይን መሰራት የሚችል አለ ኦር ደግሞ በኮሆርት ሊሰራ ይችላል። ሶ በክሮስ ሴክሽናል የተሰሩ ስተዲዎች ኖሮ እኛ ሞር የተሻለ ኤቪደንስ ጄነሬት ለማድረግ ሞር ስትሮንግ የሆነ ኤቪደንስ ለማግኘት ኮሆርት ስተዲ ዲዛይን ተጠቅመን ከሆነ ዴፊኒትሊ ከክሮስ ሴክሽናል ስተዲ የተሻለ ሞር ሪላያብል ሪዛልት ኮዝ ኢፌክት ሪሌሽንሺፕ ለመስጠት ሞር ኤክስፕሌን ማድረግ የሚችል ስትሮንግ ስተዲ ዲዛይን ስለሆነ ኮሆርት ከተጠቀምን ለምሳሌ the study design that we used is strong ብለን እንደ strength ልናነሳው እንችላለን ማለት ነው። ሲሚላርሊ ለምሳሌ ሪትሮስፔክቲቭ ቻርት ሪቪው ተጠቅመን ከሆነ ቻርት ሪቪው ፑር ነው አንደኛ ነገር ከሪላያቢሊቲ ኦፍ ኤቪደንስ that we get from the charts secondary data ወስደን የምናጠናው ነገር more strong አይሆንም compared to a primary data primary study result ማለት ነው። ስለዚህ ሬትሮስፔክቲቭ ስተዲ ዲዛይን መሆኑ እንደ ድሮባክ እንደ ሊሚቴሽን ልናየው እንችላለን ማለት ነው። ስለዚህ ስተዲ ዲዛይኖቻችንን አይተን based on that strength ወይም ሊሚቴሽን ሊሆን ይችላል ማለት ነው። both extreme more strong study design is recommended and strength ልናየው እንችላለን ማለት ነው። the other period of observation ለምሳሌ አንድን ጥናት በ3 ወር ብቻ ኦብዘርቭ አድርገን እንሰራ እንችላለን። ለምሳሌ እንደነ ክሮስ ሴክሽናል ስተዲ ዲዛይን ኮሆርት ሆኖ ደግሞ አንድ ኮሆርት ለ1 ዓመት ሊከታተል ይችላል፣ ሌላኛው ኮሆርት ደግሞ ለ10 ዓመት ሊከታተል ይችላልና 10 ዓመት ፎሎ አድርገን ሰርተን ከሆነ ፕሪቪየስሊ ካሉት ስተዲ ዲዛይን ካሉት ሲሚላር ስተዲዎች አንፃር የኛ ስተዲ ሞር ስትሮንግ ነው ማለት ነው በፔሪድ ኦፍ ኦብዘርቬሽኑ። ስለዚህ ረዘም ላለ ጊዜ ኦብዘርቭ አድርገናል ኮምፔር ቱ ፕሪቪየስ ስተዲስ ብለን እንደ ስትሬንግዝ እናወራለን። አጭር ከሆነ ደግሞ ፔሪድ ኦፍ ኦብዘርቬሽናችን ቢኮዝ ኦፍ ሪሶርስ ሊሚቴሽን ሊሆን ይችላል፣ ቢኮዝ ኦፍ ታይም ሊሆን ይችላል፣ አጭር ነበር 1 ዓመት ብቻ ነው ብለንም እንደ ሊሚቴሽን ልናወራ እንችላለን። አጌን ኢን ቦዝ ዳይሬክሽን ፔሪድ ኦፍ ኦብዘርቬሽናችን ስትሬንግዛችን ሊሆን ይችላል፣ ሊሚቴሽናችን ሊሆን ይችላል። ጀስት ላይክ ዳት ዲዛይን ቤተር ዲዛይን ስትሬንግዝ ሊሆን ይችላል፣
less strong study design ደግሞ limitation ሊሆን ይችላል። The others variables that are not addressed because of the methodology ለምሳሌ secondary data እየተጠቀምን ከሆነ in chart review ቻርት ሪቪው ላይ በተለይ በእኛ ሴታፕ እነዚህ ዲቴል ኢንፎርሜሽኖች ለምሳሌ ስለ ኢንካም፣ ስለ ማሪታል ስታተስ፣ ስለ ኤጁኬሽን፣ ስለ ድራግ አድሄረንስ እንደዚህ ዲቴል የሆኑ ኢንፎርሜሽኖች ከቻርት አናገኝም። ስለዚህ በቻርት ብቻ አገላብጠን ስተዲ የምንሰራ ከሆነ ብዙ ዳታዎችን ብዙ ቫሪያብሎችን ማጥናት አንችልም። ለምሳሌ ስለ ድራግ ቅድም ሜንሽን ካደረኳቸው ተጨማሪ ሰብስታንስ አቢዩዝ ማወቅ ብንፈልግ ታጨሳለህ ወይ ትቅማለህ ወይ ኤክሰርሳይዝ ታደርጋለህ ወይ የኤክሰርሳይዝ ኢፌክት ማወቅ ብንፈልግ እነዚህን ሁሉ በእኛ ሀገር ባለ ሴታፕ በእኛ ሀገር ባለ ሬጅስትሬሽን ካች አይደረጉም ሩቲንሊ። ስለዚህ እነዚህን ማግኘት አንችልም። ስለዚህ ለአንድ ቫሪያብል ግን ለአንድ ዲዚዝ አውትካም በጣም ሬሌቨንት የሆኑ ኢንፑት ቫሪያብሎች ናቸው። ግን ቢኮዝ ኦፍ ዘ ሜቶዶሎጂ ዳት ዊ ቹዝድ እነዚህ ቫሪያብሎች አድሬስ ማድረግ አልቻልንም። ስለዚህ ይሄንን እንደ ድሮባክ እናወራለን። ሪትሮስፔክቲቭ ቻርት ሪቪው ስለተጠቀምኩኝ እነዚህን ሬሌቫንት ቫሪያብሎች አድሬስ ማድረግ አልቻልኩም። ሶ ዲስ ኢዝ ዘ ሊሚቴሽን ኦፍ ማይ ስተዲ ልንል እንችላለን። ስለዚህ ቤዚካሊ ከኛ ኮንትሮል ውጪ የሆኑ ነገሮች ናቸው እነዚህ። ዲዛይኑን ባይ ዋን ዌይ ኦር አናዘር የምንመርጠውን ዲዛይን መርጠናል። ክሮስ ሴክሽናል ኮሆርት መስራት ይቻላል በሴም ስተዲ ላይ፣ ግን ሪትሮስፔክቲቭ ስተዲ ዲዛይን ልንሰራ እንችላለን። ሪትሮስፔክቲቭ ቻርት ሪቪው ልንሰራ እንችላለን። ቢኮዝ ኦፍ ሪሶርስ ታይም ሊሚቴሽን፣ ማኒ ሊሚቴሽን ልንሰራ እንችላለን። ያ ነገር ሊሚቴሽናችን ሊሆን ይችላል፣ ስትሬንግዛችን ሊሆን ይችላል። the same thing period of observation በሪሶርስ በምናምን ምክንያት the simplest study ሊሰራ ይችላል ወይም the most complicated and most reliable study design ሊሰራ ይችላል። so ያ ስትሬንግዛችን ሊሚቴሽናችን ሊሆን ይችላል። and again because of the methodology that we chose ሁሉን ቫሪያብል አድሬስ ማድረግ ላንችል እንችላለን። on the opposite ደግሞ ኤክስፐሪመንታል ስተዲ ዲዛይን መርጠን ከሆነ ለምሳሌ ሁሉንም ስተዲ ቫሪያብልስ እንዲያውም ሪላብል በሆነ ወይ ኮንፋውንዲንግን አቮይድ አድርገን እኛ ኦብዘርቭ እያደረግን ማየት እንችላለን። ስለዚህ ብዙ ቫሪያብል አድ እንዳደርግ ረድቶኛል ኮሆርት መጠቀሜ፣ ኤክስፐሪመንታል ስተዲ ዲዛይን መጠቀሜ ብለን እንደ ስትሬንግዝ ልናየው እንችላለን ማለት ነው። the other is እንደ ስትሬንግዝ ሊታይ የሚችለው ለምሳሌ ባያዞችን ሚኒማይዝ ለማድረግ ምን አድርጋቸዋል? የተለያዩ አይነት ፎርምስ ኦፍ ባያዝ አሉ። ለምሳሌ ኦብዘርቨር ባያዝ ብለናል ባለፈው። ሰዎች ኦብዘርቭ እንደሚደረጉ ሲያውቁ ባያዝድ ሊሆኑ ይችላሉ። ኦብዘርቭ መደረጋቸውን ሲያውቁ ፕራክቲሳቸውን ሊቀይሩ ይችላሉ ከሩቲኑ እና የሩቲን ፕራክቲሳቸውን ሪፕሬዘንት የማያደርግ እንቅስቃሴ ሊያደርጉ ይችላሉ ብለን አውርተናል። the same thing እንደዚህ ኩዌስቸነር ላይ ሲመልሱልን every form of bias ሊኖር ይችላል። እንዴት አቮይድ አደረጋችሁት የሚለውን እንዴት ሚኒማይዝ አደረጋችሁት የሚለውን ታወራላችሁ። one thing ብዙ ጊዜ የሚጻፍ strength limitation ተብሎ ግን completely wrong የሆኑ ነገሮችን ለመጥቀስ ያህል የመጀመሪያው ሳምፕል ሳይዝ፣ እኔ የተጠቀምኩት ሳምፕል ሳይዝ ትልቅ ነው ብሎ እንደ ስትሬንግዝ የሚወራበት ጊዜ አለ። this is completely wrong። ሳምፕል ሳይዝ 1000ም 2000ም ይምጣ 30ም ይምጣ 40ም ይምጣ ትክክለኛ ሳምፕል ሳይዝ ካልኩሌሽን ሜተዱን ተጠቅሞ ከሄደ ለዛ ስተዲ የሚበቃውን ሳምፕል ሳይዝ በቃ ከካልኩሌሽን አግኝተናል። ስለዚህ 40 ሰው አጥንቶ በቃ በቂ ነው የሚባልበት ስተዲ ሊኖር ይችላል። 10000 አጥንቶ 10000 ነው ሚኒመም ሳምፕል ሳይዝ ብሎት based on the study design based on the objective 10000 ሰው ሊያስፈልግ ይችላል ማለት ነው። ስለዚህ ምን ጊዜም ሳምፕል ሳይዝ በካልኩሌሽን የሚመጣ ነገር እንጂ እኛ በእጃችን ተቆጣጥረን አስተልቀን አሳንሰን የምንጀምረው ነገር አይደለም። ሶ እንደ ስትሬንግዝ ሊታይ አይችልም። ሌላው ሳምፕሊንግ ቴክኒክ ሲምፕል ራንደም ሳምፕሊንግ ተጠቀማችሁ ሲስተማቲክ ተጠቀማችሁ ምንም ተጠቀማችሁ the most important thing ለኳንቲቴቲቭ ስተዲ ዲዛይን ፕሮባቢሊቲ ሳምፕሊንግ ትጠቀማላችሁ። ለኳሊቴቲቭ ስተዲ ዲዛይን ነን ፕሮባቢሊቲ ወይም እነዚህ ፐርፐዚቭ ኮንቪኒየንት የምንላቸውን ፎርምስ ኦፍ ሳምፕሊንግ ቴክኒክ ትጠቀማላችሁ። ሶ ሳምፕሊንግ ቴክኒካችንን እንደ ስትሬንግዝ አናወራም። እዚህ ጋር ያመጣሁላችሁ ኮመንሊ የሚሰሩ ሚስቴኮች ስለሆኑ እንድታዩዋቸው ነው። ሳምፕሊንግ ቴክኒካችንም ኢትስ ጀስት ሜቶዶሎጂ ላይ ተያይዞ የሚመጣ ሩቲን ቤዚክ ነገር ነው እንጂ ጥንካሬ ስትሬንግዝ ሊሚቴሽን ሊሆነን አይችልም። እንደ ግዴታ የሚሟሉ ነገሮች ናቸው። ሌላው ሪስፖንስ ሬት በእኔ ጥናት 10% ነን ሪስፖንስ ሬት አስቤ 1% ብቻ ነው እምቢ ያለኝ ብላችሁ እንደ ስትሬንግዝ ታመጡት አትችሉም። ይሄ ስትሬንግዝ አይደለም። በቃ 10% አስበናል 1%ም ብቻ እምቢ ያለ
9.9% ምን ቢያለ still allocate አድርገናል። በቃ this is something that we allocated በእኛ ስተዲ ላይ የተለየ ውጤት እንዲኖር የሚያደርግ እንደ strength እንደ limitation የምናያቸው ነገሮች አሉ። so please don't ever write something like this on your strength and limitation. strength እና limitation የሚወራው በእነዚህ ሶስት ኤሪያዎች ላይ ነው። የስተዲ ቶፒኩ አዲስነትና መሆን አለመሆን ከሜቶዶሎጂ ከዲዛይኑ ከፔሪድ ኦፍ ኦብዘርቬሽን ከቫሪያብልስ ኢንክሉድድ አንጻር ኢንትሪንሲክ የሆኑ ከሜቶዶሎጂ ጋር ተያይዘው የሚመጡ ነገሮች ወር ደግሞ ባያዝን ሚኒማይዝ ለማድረግ ካደረግናቸው ጥረቶች የሚመጡ ነገሮች ስትሬንግዝ ሊሚቴሽን ተብለው ሊጻፉ ይችላሉ። so let's see our example. ለኛ ኤግዛምፕል ማን ነው ስትሬንግዝ ሊሆን የሚችለው? To the best of our knowledge, there is no study conducted in Ethiopia that assessed hand hygiene practice at COVID centers. So COVID center ላይ ያለው current hand hygiene practice ምን ይመስላል የሚለውን ያጠና ሌላ ሰው የለም፣ ስተዲዎች አላየንም እስካሁን ድረስ። ስለዚህ this is a first study by that እንደ strength ልናየው እንችላለን ማለት ነው። the other methodologically problem የለም ብለን ካሰብን the third point is ከባያዝ ጋር የተያዙ ጉዳዮችን ሚኒማይዝ ለማድረግ ምን አድርገናል የሚለው ነው። so minimizing observer bias. to minimize the observer bias ለምሳሌ hand hygiene practiceን ኦብዘርቭ እያደረግን ሰርተ ነው ከሆነ በኩዌስቸነር ብቻ ሳይሆን አብረናቸው ብለን በ24 ሰዓት ውስጥ ወይም በሚገቡበት በሽፍታቸው ሰዓት ላይ ያላቸውን ፕራክቲስ እያየን ከሆነ ኦብዘርቨር ባያዝን አቮይድ ለማድረግ ኦብዘርቬሽን was made at random days and by unknown observer. ባለፈው እንዳልኳችሁ ኮንሰንት ስንወስድ በዚህ ሳምንት ውስጥ ራንደምሊ ባለው አንደኛው ቀን ላይ ኦብዘርቭ ትደረጋላችሁ እና ኦብዘርቭ የሚያደርጋችሁ ሰዎች ደግሞ አኖኒመስሊ እንዳይታወቁ አድርገን ነው የምናስገባቸው ብለን ኮንሰንቱን ፍቃደኛ ሆነው ከፈረሙልን በእንደዚህ አይነት መንገድ ካደረግን ምን አድርገናል ማለት ነው? ባያዝ ቀንሰናል። ለምሳሌ እኔ ነኝ የምሰበስበው ማክሰኞ ቀን መጥቼ ሳይክ ውላለሁ እኔ ነኝ የምሰበስበው ብንለው ያን ቀን ጠብቆ ባያዝድ ሆኖ እንትን ሊል ይችላል ማለት ነው። ግን እነን ስፔሲፊክ የሆነ በቃ በዚህ ሳምንት ውስጥ በአንደኛው ቀን ላይ ራንደም የሆኑ ማታቃቸው ኦብዘርቨሮች መጥተው ኦብዘርቭ ያደርጋሉ ብንል ያንን ሳምንት በሙሉ የተለየ ወይ በጥንቃቄ አክት ሊያደርግ ይችላል ያ የጤና ባለሙያ። ግን አትሊስት የሚያውቀው ሰው በሚያውቀው ቀን መጥቶ ኦብዘርቭ ከሚያደርገው የተሻለ ይሆናል ተብሎ ይታሰባል። ስለዚህ ኦብዘርቨር ባያዝን ሚኒማይዝ ለማድረግ ምን አደረጋችሁ፣ ኢንጀነራል ባያዞችን ሚኒማይዝ ለማድረግ ምን አደረጋችሁ የሚለውን መጻፍ ትችላላችሁ ማለት ነው። ሊሚቴሽን በተመለከተ even though we try to minimize it, still observer bias could be there that might resulted in change of the actual behavior. እንደዚህ እንኳን ብንነግራቸው ያን በሳምንቱ ውስጥ ራንደም ቀን ላይ የማታውቁት ኦብዘርቨር ብለን እንኳን ብንነግራቸው ስቲል ባህሪያቸውን የመቀየር ፖሲቢሊቲያቸው ሃይ ነው በዛ ሳምንት። ስለዚህ አክቹዋል ቢሄቪየራቸውን እንዳናቅ ሊያደርገን ይችላል የሚለውን አገን እንደ ሊሚቴሽን መጻፍ እንችላለን ማለት ነው። ሶ ሊሚቴሽን አዲስ ስተዲ ነው አይደለም በሚለው ሜቶዶሎጂ ጋር ሪሌትድ በሆነ ነገርና ከባያዝ ስተዲ ባያዝ ጋር የተያዙ ነገሮችን አድሬስ የምናደርግበት ቦታ ነው ማለት ነው። ለምሳሌ ቅድም እንዳልኳችሁ በስተዲ ዲዛይኑ ተነስቶ ለምሳሌ ሪትሮስፔክቲቭ ቻርት ሪቪው ተጠቅሞ ከሆነ ሊሚቴሽን ሊጻፍ ይችላል። አዲሽናል ኢምፖርታንት ቫሪያብልስ ላይክ ቢሄቪየራል ፋክተሮች ለምሳሌ መጠጣት፣ መቃም፣ ማጨስ ወይ ኤክሰርሳይዝ መስራት አለመስራት እነዚህ ቢሄቪየራል ፋክተሮች could not be included in our study because it was a retrospective chart review ብላችሁ እንደ ሊሚቴሽን ታወሩ ትችላላችሁ። ለምሳሌ ሪትሮስፔክቲቭ ቻርት ሪቪው ተጠቅማችሁ ከሆነ ይሄ ከኛ ስተዲ ውጪ ነው በደም ክላሪፋይ ለማድረግ ስለፈለኩ ነው። ሌላው ሰከንደሪ ዳታ ጋር የተያዙ ፕሮብሌሞች ኖሮ ሊሆን ይችላል። ለምሳሌ ቻርት ሬጅስትሬሽኑ ኢንአኩሬት ሆኖ ይችላል፣ ሪካርዶቹ ኢንኮምፕሊት የነበሩ ሚስድ ሜዲካል ቻርት እያለን እናወራ እንችላለን። the other ደግሞ there might be an issue of social desirability ወይም ሪስፖንስ ባያዝ ሰዎች ለምሳሌ ጥቅማለ ተጠጣለ ወይ ስለ ኖ ሊለን ይችላል። ሶሻል ዲዛይራቢሊቲ ባያዞች ነበሩ። ሶሻል ዲዛይራቢሊቲ ባያዝ የሚያስፈራን ከሆነ እሱ ሚኒማይዝ ለማድረግ ምን አደረገን የሚለው ደግሞ ስትሬንግዝ ጋር መጥቶ ሊጻፍ ይችላል ማለት ነው። so this is how you write your strength and limitation of your study. so the other section is conclusion. so resulቱን ጻፍን፣ ዲስከስ አደረግን፣ strength limitation አወራን። with all these things in mind ለኦዲየንሳችን ኮንክሉድ እናደርጋለን ማለት ነው። so how do we conclude?
ኖርማሊ መልሰን ቁጥሮችን አናመጣቸውም። we don't report the same thing as the result. we do not report in ፊገር ወይም በቁጥር ፊገር ማለት ቁጥር በቁጥር ሪፖርት አናደርግም። rather ምን ማለት ነው ሪዛልት what does the result mean የሚለውን እናወራለን። ለምሳሌ ቁጥሩ ሃንዳይጅን ፕራክቲስ 7% ነው ከማለት ያንን ሪዛልት ጋር አውርተን ነው ይለናል። አሁን ሃይ ነው ሎ ነው የሚለውን compared to the standard ምን ይመስላል የሚለውን summarize እናደርገዋለን። and then ደግሞ we can also write what is the implication of the result የሪዛልቱ implication ምንድነው የሚለውን እናወራለን። so for our study the conclusion ምን ይሆናል ማለት ነው prevalence of hand hygiene practice among the prevalence of hand hygiene practice among healthcare professionals working at the 3 COVID-19 centers was lower than the WHO recommendation. ስለዚህ አሁን እዚህ ጋር ቁጥሩን መጻፍ እንችላለን ግን since it is a conclusion we want to put it in a summarized way. ምንድነው የምንለው prevalence of hand hygiene practice among healthcare professionals working at the 3 COVID-19 centers was lower than the WHO recommendation. እዚህ ጋር prevalence of adequate hand hygiene practice ብለን ብንጽፈው more clear ይሆናል ለሪደራችን። so prevalence of adequate hand hygiene practice among healthcare professionals working at the 3 COVID-19 centers was lower than the WHO recommendation, implying that so implication እናወራለን the infection prevention and control practice is not adequate enough to control the virus dissemination, leading the staff exposing the staff at a higher risk of getting infected ብለን implicationን አብረን መጻፍ እንችላለን። ከዛ the major factors that affect practice of hand hygiene practice were age group and knowledge. so ከፈለግን ለዚህም መጻፍ የምንፈልገው implication ካለ መጻፍ እንችላለን ማለት ነው። so prevalenceን እና associated ፋክተሮችን ሰመራይዝ አድርገን in terms of high ነው low ነው ወይ የሚለውን እና its implication እናወራለን ማለት ነው። the same thing እዚህ ጋርም implicationን መጻፍ እንችላለን ማለት ነው። so the final part is recommendation has to be result driven በቃ ይሄንን ሌሰን ያዙ። ሪኮመንድ ስናደርግ ሪኮመንዴሽናችን out of our personal experience out of our knowledge የመነጨ ሊሆን አይገባውም። it should be purely result driven ምን ማለት ነው purely result driven? let's see it በእኛ ስተዲ መሰረት የኛ ስተዲ ምንድነው የሚለው ፕሪቫለንሱ ሁለት ስፔሲፊክ ኦብጀክቲቭ አለን። የመጀመሪያው ስፔሲፊክ ኦብጀክቲቫችን ፕሪቫለንስ ኦፍ ሃንድ ሃይጂን ፕራክቲስ ማወቅ ነው። አዲኩዌት ሃንድ ሃይጂን ፕራክቲስ ያለው 7% ብቻ ነው። እሱን አፌክት የሚያደርጉት ጾታና ማነው ኤጅ ግሩፕ እና ኖሌጅ ነው። ሶ ኤጅ ግሩፕ ያንጎቹ ቤተር ናቸው፣ ኦልዶቹ ቤተር አይደሉም ይላል። ሶ ኦልድ የሆኑት ቤተር ያልሆኑበትን ምክንያት ወይ አዲሽናል ስተዲ ሊፈልግ ይችላል ወይ ደግሞ ፈርዘር ዳታችን አንደርስታንድ ማድረግ ሊጠይቅ ይችላል። ስለዚህ ይሄ ምናልባት ከኛ ኮንትሮል ውጭ የሰዎችን እድሜ ልንቀይር አንችልም። the second important factor that affected the hand hygiene practice was knowledge. so knowledge እንዴት ነው አፌክት knowledge እንዴት ነው አፌክት ያደረገው? adequate knowledge የሌላቸው ሰዎች ፕራክቲሳቸው ሎ ነው። so knowledge is modifiable የሆነ ፋክተር። so ከሁለቱ ስፔሲፊክ ኦብጀክቲቫችን ሶስት ነገር አግኝተናል። ፕሪቫለንሱን አግኝተናል፣ አሶሲኤትድ ፋክተር ማን ነው ብለናል፣ ኤጅ እና ኖሌጅ። ኤጅ ሞዲፋይብል ፋክተር አይደለም። ዋን ቲንግ ምንድነው የምናውቀው? ለምሳሌ ሃንድ ሃይጂን ፕራክቲሳችን 99% ሆኖ ቢሆን our hand hygiene practice is very good በቃ በዚሁ እንቀጥል ነው የምንለው ማለት ነው። ይሄ ሎ ነው። ስለዚህ ኢንተርቬንሽን ይፈልጋል። at what level ኢንተርቬን እናድርግ የሚለው የሚነግረን አሶሲኤትድ ፋክተሩ ነው። አሶሲኤትድ ፋክተር ላይ ደግሞ ኤጅን እና ኖሌጅን ያገኘ ነው። እድሜ፣ ጾታ እንዲህ አይነት ነገሮች they are not modifiable factors በእኛ እጅ አሉ፣ ልንቀይራቸው የምንችላቸው ፋክተሮች አይደሉም። ከ20 እስከ 29 ያለው የሚሻል ከሆነ ከ30 እስከ 39 ዓመት ያለውን እድሜውን ልንቀንሰው አንችልም፣ ሞዲፋይብል አለ። ወንዶች ከሴቶች የሚሻሉ ከሆነ ጾታን ልንቀይር አንችልም፣ ሞዲፋይብል አይደለም። rather what we can do is እድሜ ላይ የመጣውን ዲፍረንስ ምንድነው ያመጣው? ኤጁኬሽናል ስታተሳቸው ነው ወይ ትሬኒንግ መውሰድ አለመውሰዳቸው ነው ወይ ሌላ ፋክተር ቢሃይንድ ካለ እሱን ሰርች አድርጎ ሞዲፋይብል የሆነ ነገር ሞዲፋይ ማድረግ ነው የምንችለው። so the other is knowledge ሞዲፋይብል ነው። የሰዎችን ኖሌጅ ሞዲፋይ ማድረግ እንችላለን by training and courses። so እኛ ካገኘነው ሪዛልት ተነስተን ኢንተርቪን ማድረግ የምንችለው ሞዲፋይ ልናደርግ የምንችለው ፋክተር ማን ነው? their knowledge ነው። so working to improve the knowledge of the participants through trainings or courses ብለን ሪከመንድ እናደርጋለን። ለምን? የኖሌጅ ጋፕ አይተናል። ከዚህ ውጪ ግን እንዲሁ ከራሳችን ተነስተን
ካለን ኦብዘርቬሽን ኤክስፒሪየንስ ተነስተን አቲቱዳቸውን ኢምፕሩቭ ለማድረግ እንደዚህ ማድረግ ብለን መጻፍ አንችልም። ቢኮዝ በእኛ ስተዲ አቲቱድ ሲግኒፊካንት ቫሪያብል አይደለም፣ ሲግኒፊካንት ፋክተር አይደለም። የኢንስቲትዩሽኑን የሃንድ ሃይጂን ፕራክቲስ ማነው ሴትአፕ፣ አክሴሲቢሊቲ፣ አቬይላቢሊቲ ማሻሻል ብለን ሪኮመንድ ብናደርግ that's wrong። ለምን? በእኛ ስተዲ ኢንስቲትዩሽን ጋር የተያዙ ፋክተሮች አክሴሲቢሊቲ፣ አቬይላቢሊቲ እነሱ በሪግሬሽን ሪዛልታችን ሲግኒፊካንት ሆኖ አላገኘናቸውም። ስለዚህ ሪዛልት ድሪቭን ማለት ይሄ ነው። what are the significantly associated factors 1 2 3 ብለን እንዘረዝራለን። ይሄኛው ሞዲፋይብል ነው ወይ? ጾታ ከሆነ ሞዲፋይብል አይደለም። ራዘር ከጾታ ጀርባ ያለ ሌላ ያላጠናነው ነገር ካለ እሱን ለማጥናት ሪኮመንድ አድርገን ልናልፍ እንችላለን። ስለዚህ አሁን እዚህ ጋር ኤጅ ግሩፕ አግኝተን የለም። ኤጅ ግሩፕ ጋር ያለውን ዲፍረንስ አንደርስታንድ ለማድረግ ፈርዘር ጥናት ሪኮመንድ አድርገን ልናልፍ እንችላለን። ሞዲፋይብል ፋክተር አይደለም። ስለዚህ ሞዲፋይብል ፋክተር ከሆነ ለምሳሌ እዚህ ጋር የትሬኒንግ ሲግኒፊካንት ቫሪያብል ሆኖ አግኝተ ነው ቢሆን ትሬኒንግ ያልወሰዱት ከወሰዱት አንጻር ሎ ነው ፕራክቲሳቸው ካለን ትሬኒንግ እንዲሰጥ እናድርግ እንላለን። አሁን ግን ትሬኒንግ ስላላገኘን የአይፒሲ ትሬኒንግ የሃንድ ሃይጂን ፕራክቲስ ትሬኒንግ መውሰድ መስጠት አለብን ብለን ሪኮመንድ አናደርግም። ቢኮዝ ትሬኒንግ መውሰድ ሲግኒፊካንት ቫሪያብል ሆኖ አላገኘ ነው በመልቲ ቫሪያብል ሪግሬሽን። ሶ 1 2 3 ብለን ሲግኒፊካንት ቫሪያብሎቻችንን ዘረዝርና ሞዲፋይብል ነው አይደለም፣ ሞዲፋይብል ካልሆነ ፈርዘር ስተዲ ሪኮመንድ አድርገን እናልፍ እንችላለን። ሞዲፋይብል ከሆነ ለምሳሌ ኖሌጅ ሞዲፋይብል ነው፣ ስለዚህ ኖሌጅን ሞዲፋይ እናደርጋለን ብለን እናወራለን ማለት ነው። this is what we mean by result driven recommendation። ከዛ ውጪ ሲግኒፊካንት ያልሆኑት ቫሪያብሎች ላይ ምንም አይነት ሪኮሜንዴሽን አንሰጥም። and out of our knowledge, out of personal experience, out of observation ሪኮሜንዴሽን አንሰጥም። ጥናታችን ላይ በጥናታችን ሲግኒፊካንት ፕሪዲክተር የሆኑትን ላይ ብቻ ነው ሪኮሜንዴሽን ጽፈን ማለፍ የምንችለው ማለት ነው። ሶ ይሄ ሞዲፋይብል ያልሆነው ፋክተር ኤጅ ግሩፕን ሌሎች ሰዎች እንዲያጠኑት ኤጅ ግሩፕ ላይ ለምንድን ነው ይሄ ዲፈረንስ የመጣው የሚለውን እንዲያጠኑት ሪኮመንድ አድርገን እናልፍ እንችላለን። አዘርዋይዝ ኖሌጅ ሞዲፋይብል ፋክተራችን የምንሰራበት የምንችለው ፋክተር እሱ ነው። ወርኪንግ ቱ ኢምፕሩቭ ዘ ኖሌጅ ኦፍ ዘ ፓርቲሲፓንት ትሩ ትሬኒንግ ሊሆን ይችላል ኦር ኢን ሞስት ትሩ ሃቪንግ formal courses at the COVID centers በማድረግ we can change the knowledge of we can improve the knowledge of the participant ብለን ሪኮመንድ አድርገን እናልፋለን ማለት ነው። so don't ever forget that recommendation should be a result driven, a very important lesson. So this is the end of lecture 9 and the end of the course. I hope you understand it well, and we are going to have revision sessions, so see you in the revision sessions.